ከረማችሁ? ሳምር ጥሩ ነው። እንድሮ ብርኩል ይበላችሁ ነው። አበክለምላችሁ እንጂ በጣም አይሞቅም አይደል? እንግዲህ እናንተ ብቻ ሳትሆኑ ዛፎቹ ተቃጠሉ መሰለኝ። ፍርድ ለምደው ነው መሰለኝ። እና ዳገር ቤት ሆኗል አሉ አሁን ገና እስከ ጥቅምት ድረስ ወይም ኦክቶበር ድረስ ይቀጥላል ፀሐዩ እንድታረጉ ነው። እናንተ እዚህ ግሎባል ዋርሚንግ ነው የሚያስጨንቃችሁ፣ እኛ ደግሞ ግሎባል ኩሊንግ እየመጣ ነው። አንዱ ሲቀዘቅዝ አንዱ ሲሞቅ ኤኒሃው ብዙ አከራካሪ ነገር ነው እሱ። መጀመሪያ ደረጃ በጣም አመሰግናለሁ ስለጋበዛችሁ እዚህ ከእናንተ ጋራ ጥቂት ሀሳቦችን እንድንካፈል። ነገ ጠዋትም ይኖረናል ጊዜውና ፈቃዱ ካላችሁ ሁለት ቦታ ከፍለን አንዱን ሀሳብ ሰፋ አድርገን እናየዋለን። ፊታችሁን እያየሁ ደግሞ ጊዜ እንደሌላችሁ ከተሰማኝ፣ ያው ሳይኪያትሪስት ስለሆንኩኝ ፊታችሁን አንብቤ ብዙ አይከብደኝም። በአንድ ሴሽን ቢሆን ላስተምራችሁ ሞክራለሁ። መንፈሳዊ ዓለም እውነተኛ ዓለም ነው። ምን ያህል መንፈሳዊ ዓለም እውነተኛ ዓለም ለእናንተ በግል ማለት ነው። አሁን ይሄ በዶክትሪን ደረጃ ሳይሆን በግል ደረጃ መንፈሳዊ ዓለም ምን ያህል እውነተኛ እንደሆነ ለእናንተ አላቅም። ከመንፈሳዊ ዓለም ጋር ያላችሁን ልምምድ ምን እንደሚመስል እርግጠኛ አይደለሁም። መንፈሳዊ ዓለም ግን እውነት ነው። አክቹዋሊ መንፈሳዊ ዓለም አሁን ከዚህኛው ዓለም እኛ ሪል ብለን ወይም ሪያሊቲ ብለን ከምናስበው ዓለም ጋር ሲነጻጸር ይሄኛው እንደ ጥላ ነው። ያኛው ሞር ሪል ነው በብዙ መንገድ። አንደኛ ይሄኛው የሚጠፋ ዓለም ነው፣ ያኛው የማይጠፋ ዓለም ነው። ይሄኛው ከጊዜ ጋር የታሰረ ዓለም ነው፣ በጊዜ ውስጥ ነው የሚንቀሳቀሰው። ያኛው ከጊዜ ውጪ ነው፣ ጊዜ የማይገዛው ዓለም ነው። ጊዜ የዚህ የተፈጣሪው ዓለም ክፍል ነው። ያኛው ዓለም ወሰን የለውም፣ ኢንፋይናይት ነው፣ ደግሞ ጽንፍ የለሽ ነው። ይህኛው ዓለም የተወሰነ ነው። ምንም እንኳን እኛ ቆጥረን ባንጨርሳቸውም ከዋክብትን እግዚአብሔር ደግሞ በስማቸው ያውቃቸዋል። ይሄ ዓለም ውሱን ነው፣ መጀመሪያም ነበረው ደግሞ የሚቀየርበት ጊዜ ይኖራል። ይሄኛው ዓለም ውስጥ በዚህ በፊዚካል ዓለም ውስጥ ያለው ህይወት ሁሉ ተፈጣሪ ህይወት ነው ብዛት፣ ወይም ደግሞ ጊዜያዊ ከጊዜ ጋር የታሰረ ህይወት ነው ባዮስ እንደሚባለው ማለት ነው። እና ያኛው ዓለም ግን ዘላለማዊ የሆነ ህይወት፣ ዘላለም ሲባል ብዙ ጊዜ ማለት ሳይሆን ከጊዜ ውጪ የሆነ ህይወት ነው፣ የአሁን ህይወት ነው። እኛ ሰዎች እንግዲህ አንዱ ነገር ምንድን ነው፣ የትኛው ዓለም ዜጎች ነን? አሁን እዚህ ጋር ትልቁ ነገር ያለው ሰውን እግዚአብሔር ሲፈጥረው በመጀመሪያ ያደረገው ነገር ምንድን ነው? የዛኛው ዓለም እንደ ራሴ በዚህኛው ዓለም ነው ያደረገው። ስለዚህ ሰው መሆን ዩኒክ ነው። በእግዚአብሔር ፍጥረት ውስጥ ሰው አንዱ ዩኒክነቱ የመንፈሳዊ ዓለም ማንነት ያለው ነገር ግን በፊዚካል ዓለም ውስጥ እንዲኖር እግዚአብሔር የፈጠረው በመሆኑ ሰው ሙሉ የሚሆነው በሁለቱም ዓለም ውስጥ ሲገኝ ነው። ስለዚህ ከእንስሳትና ከሌሎች አካላዊ ፍጥረታት ጋር በጣም ቤዚክ ነገር እንደምናገር አውቃለሁ፣ ግን ቀጥሎ ለምናገረው ነገር ፋውንዴሽን ስለሆነ ነው የምናገር። ከእንስሳትና ከሌሎች ፍጥረታት ጋር አካላዊውን ዓለም ለመካፈል አካላዊ ማንነታችን የግድ አስፈላጊ ነው። ያለዚህ ያለ ፓስፖርት ነው እዚህ መሬት ላይ የምንገኘው ማለት ነው። ስለዚህ ያው እንወገዳለን፣ ተቀባይነት የለም። ለዚህ ነው ሰው ከሞተ በኋላ በዚህ ዓለም ላይ ምንም ቢሎንግ አያደርግም። ዓለም ትቀጥላለች፣ ለእኛ ግን ዓለም አልቃለች ማለት ነው። ስለዚህ ይሄ አሁን የምንኖረው የአካላዊ ህይወታችን እድሜያችን በጣም ትንሽ ቢሆንም በጣም ኢምፖርታንት ነው፣ እንደገና እናገኘው። ውድ የሆነ ሀብት ነው ወይም ላይሰንስ ነው።
ከተቀማን በኋላ ያለን ላይሰንስ ምንም ብናደርግ ለናገኘው አንችል። በሌላ በኩል ደግሞ አዳም እና ሔዋን ኃጢአት በሰሩ ጊዜ ያጡት ላይሰንስ ወዲያው ይሄኛው ላይሰንስ አልተነጠቁ። ያኛው ላይሰንስ ግን ወዲያው ነው የተነጠቁት። በበላ ቀን ሞትን ትሞታለህ ማለት የዛለታ መንፈሳዊ ማንነታቸው ሊኖር በመንፈሳዊ ዓለም ውስጥ ያላቸውን መብት ወይም ህይወት ሲነፈጉ በአንድ ጊዜ የለበሱት ጸጋ ሲሸሻቸው ራቁት ሲሆኑ ሲተፋፈሩ ከዛ በኋላ ሰው በአካላዊ ዓለም ወይም በአካላዊ ማንነቱ ብቻ በመኖር የሚደርስበትን ዝቅታ ነው መጽሐፍ ቅዱስ የሚያሳየው። አዳም ሰዎች ይሄ ወነት በጣም እንደገባቸው በማሰብ እንደም ጭራሽኛ መንፈስ ብቻ ነን ስለሚሉ እሱኛው ስለታት ሌላ ገደል ነው። ኦኬ ለሞመንት መንፈስ ወጭን ብትሰጥሉ ከዚህ ዓለም ላይሰንሴን አስረክብ ያለው ማለት ነው። ስለዚህ በዚህኛው ዓለም ላይ ሪኮግኒሽን የለንም። እዚህ ዓለም ላይ ምን ነው እንደ መንፈስ ሳይሆን አሁን በዚህ በዚህኛው ዘመን እንደ አካል እንደለበሰ ሰዎች ነው። በሌላ በኩል ደግሞ too much physical ነውና መንፈሳዊ ነገር የሌለን በተለይ መንፈሳዊውንም አካላዊውን ነገር በአካላዊ ማንነታችን ለመረዳት ወይም በፍጥረታዊ ማንነታችን ለመረዳት ለማድረግ ስንሞክር ደግሞ በጣም አድካሚ ይሆናል ህይወት። እናንተ አሁን እዚህ ቸርች ውስጥ እንዴት እንዳላችሁ አላውቅም። በብዙ ቦታዎች ስታዩ ሰዎች መንፈሳዊነታችን ከጌታ ያለን ሲጠፋብን፣ መንፈሳዊነታችን ሲጠፋ፣ መንፈሳዊ ዓለም ሲጠፋብን፣ ከጌታ ጋር ያለን ህይወት ሲጠፋብን ክርስትና በርደን ይሆናል። እግዚአብሔርን ስለ እግዚአብሔር መስክር መሆን ሸክም ይሆናል። ማገልገል በራሱ ጦርነት ይሆናል። ምክንያቱም ኮምፕሊትሊ በጆሮ እንደማየት ወይንም ደግሞ በአይን እንደመስማት እንደመሞከር ነው። የድምጽ ዓለም ለጆሮ ብቻ ነው ኮሚኒኬት ማድረግ የሚችለው አይደል? የብርሃን ወይም ደግሞ ከብርሃን ጋር ሪሌትድ የሆነ ዓለም ደግሞ ለአይን ነው። ስለዚህ አሁን ምንድነው እሱ መንፈሳዊ ዓለማችን እና አካላዊ ዓለማችን ተጣጥሞ አንዱን ሳንጥል አንዱን ለማገልገል አንዱን መጣል የለብን። ሁለቱ የኛ ሰው መሆን የሚሰራው ሁለት ሰው መሆን አንድ ሰው መሆን የሚያመጣው ያ ነው። ስለዚህ ኮንቲኒውሊ እነዚህ ሁለት ህይወቶች የሚደጋገፉም የሚመጋገቡም አብሮ አንዱ በሌላው ላይ ሆኖ የምንኖረው ህይወት ነው። አሁን ያለን ህይወት ሰዎች ዳግም በሚወለዱበት ጊዜ ጌታን ተቀብለው ልባቸው ያው በሚሆንበት ጊዜ ለመንፈሳዊ ዓለም ገና አዲስ ገቢ ይሆናል። ግን ያ ህይወት የሚያድግ ነው። አሁን እናንተ ስቶክሆልም ውስጥ ያላችሁ ሰዎች መንፈሳዊ ዓለም ምን ያህል ለእናንተ ሪል ነው? መጽሐፍ ቅዱሳችሁን ስታነቡ ምን ያህል መንፈሳዊ የሆነው ነገር ወደ እናንተ ይደርሳል? ስታመልኩ ቅድም በመዝሙር ብቻ ሳይሆን በማንኛውም በአምልኮ ህይወታችሁ ውስጥ ምን ያህል መንፈሳዊነት አለ? ይህ እንደዚህ እንዳለ መጽሐፍ ቅዱስን ስናየው መጽሐፍ ቅዱስ ከዳር እስከ ዳር የተሐድሶ መጽሐፍ ነው። በጣም በሚገርም ሁኔታ እግዚአብሔር በሰው ተስፋ አይቆርጥም። የአንድ ዘመን ተሐድሶ ለሌላ ዘመን ትምህርት እንጂ ተሐድሶ ሊሆን አይችልም። የአንድ ዘመን መነቃቃት የሌላ ዘመን ማበረታቻ ሊሆን ይችላል እንጂ መነቃቃት ሊሆን አይችልም። ከዘፍጥረት ጀምሮ ሰዎች እግዚአብሔርን ሲፈልጉ ከእግዚአብሔር ሲሸሹ ያለው ውጣውረድ በሰዎች ህይወት ውስጥ ነግሶ ይታያል። መጽሐፍ ቅዱስን ስናየው የመጀመሪያው
ምዕራፍ ላይ ሁለተኛው ቁጥር ስታዩት ምድር ባዶ ነበረች አንዳችም አልነበረባትም ጨለማ በጥልቁ ላይ ነበረ እግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል የምድርን ሁኔታ ስንመለከት ምድር ምን እንደነበረች ባዶ እና አንዳችም አልነበረባትም የእንግሊዘኛው ምን ይላል void and formless ይላል more chaotic የሚል ቶን አለው የሚሉ ሰዎች አሉና በዚህ ባዶና አንዳች ባልነበረበት ጨለማ በነገሰበት ነገር ላይ መጽሐፍ ቅዱሳችን ስታነቡ የመጀመሪያውን ምዕራፍ ስጨርሱ ቁጥር 31 ላይ እግዚአብሔር ያደረገው ሁሉ አየ እነሆ እጅግ መልካም ነበረ ከባዶና ቅርጽ የለሽ ከሆነ ምንም ከሌለበት ነገር ተነስቶ እግዚአብሔር በቃሉ እና በመንፈሱ በጣም ሲምፕል ከሆነው ነገር ጀምሮ ወደ ኮምፕሌክስ ወደ ሆነ በራሱ አምሳል ወደ ተፈጠረው ሰው እስኪደርስ ድረስ እግዚአብሔር እየተናገረ መንፈሱ እግዚአብሔር የሚናገረውን እያደረገ ምዕራፉ ሲያልቅ ምናያት ምድር ምዕራፉ ሲጀምር ከምናየው ምድር የተለየ ነው። እዚህ የእግዚአብሔር ቃል ኃይለኛ ነው። የእግዚአብሔር ቃል ባዶውን ይሞላል። ቅርጽ ለሌለው ቅርጽ ይሰጣል። ጣም ዝብርቅርቅ ያለውን ነገር መልክ ያስይዛል። ጨለማ የሆነውን ነገር ምን ያደርጋል? በብርሃን ይሞላል። ስለዚህ በአጠቃላይ መጀመሪያ ላይ ያለውን ነገር ብትደምሩት ሞት ነበር። መጨረሻ ላይ የምናየው ምድር በህይወት ተሞልታል። ዮሐንስ ራእይ መጨረሻ ምዕራፍ አካባቢ ሄዳችሁ ወይም አንድ ምዕራፍ ሲቀረው ስታዩ ደግሞ እንደዚህ የሚል ቃል አለ። ምዕራፍ 21 ላይ አዲስ ሰማይና አዲስ ምድርን አየሁ። ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም። ቅድስቱን ከተማ አዲስቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችንም ሁሉ ከዓይናቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይንም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏል እና ብሎ ሲናገር ሰማው። በዙፋኑ ላይ የተቀመጠው ሁሉን አዲስ አደርጋለሁ አለ ይላል። እዚህ ጋር ዘፍጥረት አንድ ላይ አዲስ የነበረው ምድር እነሆ እጅግ መልካም የነበረው ምድር ምን ሆነ ይላል? አለፈ። እዚህ ጋር ሲጠራ ምን ይለዋል? አሮጌ ይለዋል። አሮጌ ሰማይና አሮጌ ምድር ምን ሆነ ይላል? አለፈ። አዲስ አሮጌ ሰማይና ምድር ብቻ ሳይሆን ያለፉት ቁጥር 4 መጨረሻ ላይ ስታዩ የቀደመው ሥርዓት ምን ሆኗል? አልፏል። የነበረው ያ ኦርደር ምን ሆነ ይላል? አለፈ ይላል። ምን ማለት ነው እሱ? አዲስ ኦርደር፣ አዲስ ሥርዓት፣ አዲስ አኗኗር፣ አዲስ አገዛዝ እግዚአብሔር ፈጥሯል። እዚህ ጋር ስንመለከት በቀደመው ሥርዓት ውስጥ እንባ አለ፣ ለቅሶ አለ፣ ጩኸት አለ፣ ሞት አለ። እነዚህ ነገሮች ሁሉ የማይኖሩበት አዲስ ሥርዓት ይመጣል። እንግዲህ ዘፍጥረት መጽሐፍ ቅዱስን ከዚህ በሁለቱ መሃል ያለውን ስታዩት ይሄ እግዚአብሔር አሮጌውን የማደስ የተበላሸውን የማስተካከል ሥራ ሲሰራ የቆየበት ጊዜ ነው። ስለዚህ እግዚአብሔር የሚያድስ አምላክ ነው። እግዚአብሔር ምን የሚያድስ አምላክ ነው? የሚያድስ አምላክ ነው። እግዚአብሔር አዲስ ቃል የሚሰጥ፣ እግዚአብሔር በሰዎች ውስጥ አዲስ ህይወትን የሚፈጥር አምላክ ነው። መጽሐፍ ቅዱስን ስንመለከት እግዚአብሔር ትልቁን ሰማይና ምድርን ከነሙሉ ሥርዓቱ ማደስ ይችላል። ወራቶች ዘፍጥረት አንድ ላይ ስንመለከት ባዶና ቅርጽ የሌለው በጨለማ የተሞላችውን ምድር በብርሃን በህይወትና በሥርዓት የተሞላችው እንድትሆን አድርጓል። እውነት ነው ወሸት ነው?
እንግዲህ ስለዚህ አሁን ምንድነው እሱ የኛን ማይክሮካዝም ወይ ደግሞ ትንሿን የኛን ቤተክርስቲያን የኛን ቤተሰብ የኛን ህይወት እንድናይ ነው የምፈልገው አሁን እዚህ በዙፋን ላይ ተቀመጠው ምን አደርጋለሁ ሃሌላ እነሆ ሁሉን አዲስ አደርጋለሁ እዚህ አሁን የመጀመሪያ ቻሌንጅ መሰጣችሁ ምንም ነገር ከእናንተ ጋር ከመከፋፈል በፊት እግዚአብሔር ሰማይና ምድርን ካደሰ የእናንተን ህይወት ማደስ ይችላል አይችልም? ሁለተኛው ጥያቄ እግዚአብሔር ሰማይና ምድርን ከነሙሉ ስርዓቱ ማደስ ከቻለ የእናንተን ቤተክርስቲያን ማደስ ይችላል አይችልም? አሁን ግዴኛው የምነግራችሁ ነገር መታደስ አለባችሁ ማለት አሁን ካልታደሳችሁ ብዙ ተስፋ የላችሁ እንደ ቤተክርስቲያን ነው የምነግራችሁ በጣም ብዙ ቤተሰቦች መታደስ ያስፈልጋቸዋል አሁን እንደ መልእክት ነው የምነግራችሁ ከዛ በኋላ ለትምህርት እንደታለ መጀመሪያ የምነግራችሁ ግን እግዚአብሔር ሰማይና ምድርን ያደሰ አምላክ እግዚአብሔር ከባዶ ቅርጽ ከሌለው ከጨለማ ውስጥ ህይወት ብርሃን ያለውን እጅግ መልካም ያለውን ነገር ካወጣ እሱም እንደገና ከተበላሸ በኋላ ያንንም አሳልፎ ደግሞ እንደገና ሌላ አዲስ ሰማይና አዲስ ምድር ለቅሶ ጩኸት ሞት የሌለበትን ከፈጠረ እግዚአብሔር ዛሬም ይሰራል ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ለደቀ መዛሙርቱ እንዳላችሁ ታውቃላችሁ አባቴ እስከመቼ ከዛሬ ምን ያረጋል እግዚአብሔር ስራ ያቆመ ይመስላችኋል ለዚህ ነው መጽሐፍ ቅዱስ ለእግዚአብሔር የምን ጊዜ ነው ይላል አምናላችሁ ለእግዚአብሔር ስራ ጊዜ እንደሆነ አሁን በዚህ ዛሬ እና ነገ የምንካፈለው ቃል የሚሰራው እናንተ የፈቀዳችሁትን ያህል በግል መጀመሪያ ከዛ ደግሞ እንደ ቤተክርስቲያን ከዛ ከቀጠለን እንደ ሀገር ይያለ ይቀጥላል አሁን እግዚአብሔር የሥራ ጊዜ ነው ለእግዚአብሔር እግዚአብሔር ደግሞ በጣም ትንሽ ነገር የሚለው የለም በጣም ትንሹንም ነገር ያንድን ሰው ጸጉር እስከማወቅ ድረስ ማይክሮስኮፒካሊ እግዚአብሔር ኢንተረስትድ ነው በእኛ ህይወት ውስጥ ደግሞ እግዚአብሔር ከችሎታ አንጻር ደግሞ the whole universe ሰማይና ምድር እግዚአብሔር ለሱ ቀላል እዚህ ምንድነው አዲስ አደርጋለሁ ያለው? ሁሉን ምኑን ያሳለፈው ስራአት። እዚህ እግዚአብሔር የሚያድስ አምላክ ነው። እንግዲህ ከዛ ፍጥረት ጀምሮ እስከ ራእይ ገና እስካልመጣው ዘመን እድሳቱ ከቀጠለ እኛ ዘመን ላይ ሊቆም አይችልም ማለት አይደል? ሳንታደስ እንዲሁ እንደታለሻሸብን ልናልፍ እንችላለን ግን የመታደስ መብት አለን እኛ መሃል ላይ ያለን ሰዎች ስለሆነ ገና አሁን ምን ኖርባት ምድር አሁን የምናቀው ሰማያዊ ቢኖርት ይታደሳል ይለወጣል ኤኒ ስርዓት አሁን እኛ ስርዓት ሸሽተን እዚህ ስርዓት እዚህም ደግሞ መሸሽ ብንችል እንሸሻለን ሰው ልጅ እንደሸሸን ነው የማንሸሽበት ፐርፌክት የሆነው ስርዓት እስኪፈጠር ድረስ እግዚአብሔር የህድሳት ስራው ይቀጥላል ስለዚህ እግዚአብሔር ያድሰናል እዚህ እስኪ አሁን እንግዲህ መግቢያ ከሰጠዋችሁ በዚህ መንፈስ ነው የምንጸልየው መጀመሪያ ትንሽ እንጸልያለን እንድትዘጋጁ መንፈሳችሁን እንድታዘጋጁ ለመታደስ እግዚአብሔር እንዲሰራችሁ የግል ህይወታችሁን ቤተሰባችሁን አይ ዶንት ኖ ዲቴይል ዮር ላይፋችሁን ቤተክርስቲያናችሁን whatever it is እግዚአብሔር ማደስ ይችላል ስለዚህ እስኪ እንጸልይ ትንሽ እና ለራሳችሁ ጸልዩ እግዚአብሔር አንተ ሰማይና ምድርን ያደስ ካምላክ የኔን ህይወት ታድሳለህ ምን እንዳረጀ ምን እንደተበላሸ ምን ባዶ እንደሆነ ምን ደሞ እንደተቃወሰ እግዚአብሔር ያውቃል ለዚህ ነው ለሰባቱ አባተ ክርስቲያናት ኑሮህንም አቃለው ስራህንም አቃለው መንገድህንም አቃለው ህይወትህንም አቃለው ይላል እግዚአብሔር ስለኛ የማያውቀው ነገር የለም እግዚአብሔር አባቴ እንጸልያለን በዚህ ሰዓት ለእህቶቼና ለወንድሞቼ እንጸልያለን ለራሴም ጸልያለሁ እግዚአብሔር በዚህ ቤት ላለን በዚህች ቤተ ክርስቲያንም እንጸልያለን ይህ ሐሳብ ይህ መልእክት ይህ ቃል በእርግጥ ሰማይና ምድርን የደገፈ ሕያው ቃል የኛን ህይወት ለማደስ ይችላል የእግዚአብሔር መንፈስ በጥልቁ ላይ ሰፎ ነበር ለሚል ሆቨር ያደርግ የነበረ ያ መንፈስ የመታደስ መንፈስ የተሐድሶ መንፈስ ሕያው መንፈስ በአባቶቻችን ዘመን የሰራ በእናቶቻችን ዘመን የሰራ ባለፈው ዘመን የሰራ መንፈስ ዛሬ ደግሞ እንዲሰራ እንጸልያለን እግዚአብሔር በዚህ ውስጥ ለመታደስ ሁሉ ነገር እንዲከፋፈት እንጸልያለን እግዚአብሔር ጨለማውን ማብራት ይችላል
ሃሌሉያ ጸልዩ ለራሳችሁ ጸልዩ እግዚአብሔር ያድሳችኋል እግዚአብሔር እጅሩቅ አይደለችም እግዚአብሔር ዛሬ ተሰራለች ይሄ ለእግዚአብሔር የሥራ ጊዜ ነው ዛሬም ይሰራል አባቴ አለ እኔም ደግሞ እሰራለሁ አለ እግዚአብሔር ይሰራል ልጁ ኢየሱስ ክርስቶስ በመካከላችን ብርቱ ነው ጌታ ሆይ ጸልያለሁ አንተ እንድትመረምረ እንድትፈትሽ ልታደነ ጸልያለሁ መንፈስ ቅዱስ ሆይ በዚህ ሰዓት እግዚአብሔር የቃልህ ደጆች እንዲከፈቱ የቃልህ ብርሃን እንዲያበራ መንፈስ ቅዱስ አንተ በመካከላችን ቃልህን ህይወት እየሰጠኸው በላያችን ላይ እንዲሰራ የለውጥ ረሃብንና የታድሶ ረሃብን በመካከላችን እንድታመጣ እግዚአብሔር ይህችን ቤተክርስቲያን እንደገና አንድ ጊዜ ደግሞ ሼክ እንድታረግ በጌታ በኢየሱስ ክርስቶስ ስም እጸልያለሁ መንፈስ ቅዱስ አንተ ልብህ ለኛ ነው መንፈስ ቅዱስ አንተ ማደስ ትወዳለህ በዘመናት መካከል በሐዋርያት ዘመን እግዚአብሔር ሆይ በነቢያት ዘመን በነ አብርሃም ዘመን በነ ኖህ ዘመን እግዚአብሔር ሆይ አንተ ምድርን ብዙ ጊዜ አድሰሃል ዛሬም ደግሞ ለማደስ እጅ ተዘርግታ ትኖራለች እግዚአብሔር ሆይ ዛሬ በወንድሞቼ ላይ እጅ እንድትዘረጋ በእህቶቼ ላይ እጅ እንድትዘረጋ በዚች ቤተክርስቲያን ላይ እጅ እንድትዘረጋ የታድሶ መንፈስ እግዚአብሔር እንዲነፍስ ጸልያለሁ እግዚአብሔር የታድሶ ዝናብ እንዲዘንብ ጸልያለሁ መንፈስ ቅዱስ ሆይ ቃልህን እንድታነሳ ጸልያለሁ ጸልይ ወገን አትድከሙ እግዚአብሔርን ጠይቁት ሃሌሉያ መንፈስ ቅዱስ ሆይ አንተ ሥራህን እንድትሠራ በጌታ በኢየሱስ ክርስቶስ ስም ጸልያለሁ የሚያድስ መንፈስ የሚያድስ የእግዚአብሔር አሰራር የእግዚአብሔር ቃል በመካከላችን እንዲዘንብ እንጸልያለን እግዚአብሔር ሆይ ይህንን ጊዜ ይህንን ያለንበትን ሁኔታ አይናችን እያየ አንተ እንድታድሰው በጌታ በኢየሱስ ስም እንጸልያለን እግዚአብሔር ሆይ እጅህ ትነፍ እጅህ ከእያንዳንዳችን ጋር ትሁን እግዚአብሔር እጅህ እያንዳንዳችንን ትንካ ቃልህ በልባችን ውስጥ እንዲያልፍ እንጸልያለን አለ በመንፈሳችን ላይ እግዚአብሔር እሳት ሆኖ እንዲቀጣጠል እጸልያለሁ ብርሃን ሆኖ ጨለማችንን እንዲያበራ እጸልያለሁ እግዚአብሔር በእውነት አንተ ከኛ ጋር ስለምትሆን እናመሰግናለን ለጌታ በኢየሱስ በጣም ከሚገርሙ ቃሎች አንዱ መዝሙር 102 በቅንፍ ቁጥር 25 እና 26 ላይ ያለው ነው። እንደዚህ ይላል፣ አቤቱ አንተ ከጥንት ምድርን መሰረትህ፣ ሰማያትም የእጅ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያ ትለወጣቸዋለህ፣ ይለወጡማል ይላል። አንተ ግን ያው አንተ ናምቶች አልቁ። ይህን እንድታስቡ ፈልገው፣ ሁላቸው እንደ ልብስ ምን ያረጋሉ? ያረጃሉ። አንተ ደግሞ እንደ መጎናጸፊያ ትለወጣቸዋለህ፣ ይለወጣሉ። ሰማያት እንደ ልብስ ያረጃሉ። ለራጭም ግዜ ምን ማለት ነው? ቢትወርሱ እግዚአብሔር እንደ ልብስ የሚቀያይረው ሰማይ ዲት አድርጎ ነው ሚለው ነገር ማስበው ነገር ነበር። ሰማይ የት ነው ያለው? ማን ነው ባንድ ጣቱ የሚያሳየው? ይሁን ክርስቲያን ሰማይ የት እንዳለ አቀም አንድ ሰው ቀስብሎ እንደዚህ አለ። ወደ ላይ ነው ለአብዛኞቻችን ሳውዝ ፖል ያሉት ደግሞ እንደዚህ ይላሉ ማለት እናንተ ኖርዝ ፖል አጥያቄው ነው ልክ ያልሆነ ጥያቄ ስለሆነ ነው ግራ አጋባችሁ። ለምን ነው ሰማይ የዚህኛው ምድር የዚህ አካል የተፈጥሯዊ ዓለም ስለየት የሚለው ለዚህ ለፍጥረታዊ ወይም ለአካላዊ ዓለም የሚጠየቅ ጥያቄ ነው። አሁን ኢትዮጵያ ወዴት ነች ብላችሁ መልሱ። ወደዛ ልትሉስ መብታችሁ ነው። ሰማይ ግን በየትና በመቼ ውስጥ ያለ አይደለም። መቼት የለውም ወይም ደግሞ በታይም ስፔስ ቦክስ ውስጥ ያለ ነገር አይደለም። ትዝላችኋል ኢየሱስ ክርስቶስ ደቀ መዛሙርቱ ነው ለረጅም ተራራ ላይ ይዟቸው ወጣ። እያዩ ተለወጠባቸው አይደል? ሙሴና ኤልያስ ታዩዋቸው፣ ደመና ጋረዳቸው። እዚሁ ቤት እንስራ ምናምን እያሉ ብዙ ከዛ የእግዚአብሔር ድምፅ መጣ።
Men det är någon som samar place saihon realm då. Samai? Ama samai ile mi gitmeyin illa parçun physically. Because yet mi bala o bota sıra var. Lek, ben de demi hono. Ehe yanları beten real, lekken, ziyu yanlar. Lek, lezi no tararala yanlar. Kaza da nasıl yine bu? Kay Yesus Kristos beker, malinim. Ben maletin olsun. Aho, wede space time, wede fetra, wede temellesu maletin. እንጂ አንድ ሰው ያሁን አጋንንት ገብቶ ቦታ ቢሆን ኖሮ የሚበቃቸው የት ይቀመጣል አይደል እንዴ? ለምን እንደው ግን በመንፈሳዊ ዓለም ስለሆነ አጋንንትም ያሉበት ዓለም በአንድ ሰው ያሁን ሻጋን ሲቀመጥ it's not about space አይደለም የሚወስዱት real ነው የሚወስዱት አሁን እንደ ክርስቲያን ይሄ ሊገባን ይገባል በሄድንበት ስፍራ ሁሉ አካላዊውም ዓለም አለ መንፈሳዊውም ዓለም አለ It's a matter of የኛ ህይወት ለየትኛው አዌር ነው ብዙ ጊዜ አዌር ሆነን ምን ነው ላካራ ያለም ስለሆነ መኪና ይታየናል ግድግዳ ይታየናል ዛፍ ይታየናል መንፈሳዊ ዓለም ግን ስለሌለ አይደለም of course እንደፈለገ ኦን ኦፍ የምናደርገው ነገር አይደለም ግን መንፈሳችን በነቃ መጠን እግዚአብሔር ሊናገረን ሲፈልግ መንፈሳዊ ዓለም እንድንረዳ ሲፈልግ መንፈሳችን ሴንስ ያረጋል አንዳንድ ቦታ ብዙ ክርስቲያን በቀፈፈኝ ምናምን ነው እንጂ እንትን ምንለው መንፈሳችን ይያው ከሆነ ለምን እንደቀፈፈን ሁሉ እናልናቅ እንችላለን እግዚአብሔር ሊናገር ይችላል አንዳንድ ቦታ ሄዳችሁ ዝም ብላችሁ ደስ ሲላችሁ ምክንያት ነው አካላዊ ዓለማችን ሴንስ ኦርጋንስ እንዳሉ ለድምጽም ለእይታም ለሽታም ለሁሉም ነገር መንፈሳዊ ማንነታችን ከዛ ይልቅ የሰላ ሴንስ አለ አደለ ስለዚህ እዚህ ጋር የሚለውን ነገር ላመጣላችሁ ነው ምንድነው የሚለው እነዚህ ያረጃሉ አለ እንደምን ያረጃሉ እንደ ልብስ ያረጃሉ ቆሽሻሉ አንተ ደግሞ ምን ታረጋቸዋል ትለውጣቸዋል ብዙ ጊዜ መንፈሳዊ እንቅስቃሴዎች ሲነሱ መጀመሪያ የሚለወጣው የሚታደሰው እግዚአብሔር ገፎ የሚያስወግደው ያረጀው እግዚአብሔር የከለለው የቆሸሸው ያንን ምን ያደርጋል ሲያነሳው ሰዎች መንቃት ይጀምራሉ እግዚአብሔርን ማምለክ ከባድ ስራ ይሆናል ለጸሎት ሰዎች ብዙ አይጨነቁ ሰዎች ተነግሯቸው እግዚአብሔርን ለመቀበል ብዙ አይከብዳቸው ግን በተደፈነ በቆሸሸ ባረጀ ሰማይ ውስጥ ስትኖሩ ሁሉ ነገር ለአካላዊ ዓለም በአካላዊ ነገር ውስጥ ነው ልብስ እንደሚቆሽሽ እንደሚያረጅ የሚቆሽና የሚያረጅበት ምክንያት እንዳለው ሰማያትም እንደዚሁ ምን ይሆናሉ ሲያረጁና ሲበልጥ ሲሉ ሲዘጉ ሰዎች ከመንፈሳዊ ዓለም ጋር ያለን ግንኙነት በጣም ያግደናል እግዚአብሔርን ግን ምን ይላል እንደ መጎናጸፊያ ትለውጣቸዋል እነሱ ምን ይሆናሉ ይለውጣሉ እዚሁ መዝሙር 104 ላይ በቅድመፍ ከቁጥር 24 ጀምሮ እንደዚህ ይላል አቤቱ ስራህ እጅግ ብዙ ነው ሁሉን በጥበብ አደረገ ምድርም ከፍጥረትህ ተሞላች ይህችም ባህር ታላቅና ሰፊ ናት በዚያ ስፍር ቁጥር የሌለው ተንከሳቀሽ ታላላቆችና ታናናሾች እንሰሶች አሉ። በዚያ ላይ መርከቦች ይሄዳሉ። በዚያ ላይ ፈጠርከው ዘንዶ ይጫወትበታል። ምግባቸውን በየጊዜው ተሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ። በሰጣቸው ጊዜ ይሰበስባሉ። ጅንት ከፍታለ ከመልካም ነገር ይጠግባሉ። ፊትን ስትሰውር ይደነግጣሉ። ነፍሳቸውም ታወጣለች ይሞታሉ። ወደ አፈራቸው ይመለሳሉ።
መንፈስህም ትልካለህ ይፈጠራሉ የምድርንም ፊት ምን ታደርጋለህ ታድሳለህ የእግዚአብሔር ክብር ለዘላለም ይሆን እግዚአብሔር በስራው ደስ ይለዋል ይላል። ይሄ በአካላዊ ዓለም ያለው ፍጥረት እንዴት በእግዚአብሔር ላይ ዲፔንደንት እንደሆነ እያንዳንዱ መብላት መጠጣት መጫወት መደሰት ሁሉም ነገር ከአንተ ይወስዳሉ። አንተ ደግሞ ራስን ስትሰውር ምን ይሆናሉ? ይደነግጣሉ። ደግሞ ይሞታሉ። እንደገና ደግሞ መንፈስን ትልክና ምን ይሆናሉ? ይፈጠራሉ። የምድር ፊት ምን ታደርጋለህ? ታድሳለህ። አሁን ለተገን እንድናስብ ነው። የምድር ፊት የሚለው ሐሳብ አለ። እንደገና ደግሞ ሰማያት የሚለው አለ። ልብስ ሲያረጃሉ እንደመጎናጸፊያ ጠቅልለህ ትለውጣቸዋል። በምድር ላይ ደግሞ የአንተ ፊት ከተሰወረ አንተ ከምድር ጋር ያለህ ነገር ከተቋረጠ ህይወት ምን ያደርጋል? ይደነግጣል፣ ይቋረጣል። ህይወት እንደ ድሮ መሄድ። ስለዚህ በዚህ በምድር ላይ ያለው ህይወት ከዚህ ምድር ውጪ ወይም ደግሞ ከአካል ዓለም ውጪ ባለው ህይወት ላይ ምን ያደርገ ነው? የተመሰረተ ነው። ስለታድሶ ስናስብ ብዙ ነገሮችን እናስባለን። ነገር ግን አንዱ ትልቁ ነገር ምንድን ነው? ታድሶ መንፈሳዊ ነው። ፍጥረት የሚታደሰው በመንፈሳዊው ዓለም በሚፈጠረው ታድሶ ነው። እያንዳንዱ በዓለም ላይ የተካሄዱትንም ትልልቅ ነገሮች ስናይ ከነዛ ነገሮች ጋር በተያያዘ የተነሱ ብዙ መንፈሳዊ ታድሶዎች አሉ። አሁን ያነሳው ጥያቄ ላይ ሰማይ የት ነው ያለው? ሰማይ ስፍራ አይደለም ብለን ነበር። በተለይ መጽሐፍ ቅዱሳችን በሮሜ መጽሐፍ ላይ ጳውሎስ ስለ ሰማይ የሚናገራቸው ቁልፍ የሆኑ ሐሳቦች አሉ። የኤፌሶን መጽሐፍ ላይ በታወጡ ምዕራፍ 1 ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። እዚህ ጋር ስለ በረከት ነው የሚናገረው። በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። አንዱ የሰው ልጅ ትልቅ ፍላጎትና ጥማት በረከት ነው። ሰው ሲፈጠርም ተባርኮ ነው የተፈጠረው። እግዚአብሔር በተለይ ሰውን ባርኳል ለመግዛት እና በምድር ላይ በተድላ እንዲኖሩ እግዚአብሔር ባርኳቸዋል። ስለዚህ ሰው መባረክም መባረክም ይፈልጋል። አክቹአሊ በተለይ ለኛ ለክርስቲያኖች እንግዳ ነገር አይደለም። በረከት ምናልባት ትልቁ የምንፈልገው ነገር ነው። ከዚህ የተነሳ ሰዎች በረከት ፍለጋ ማደርጉት ነገር የለም። እዚህ ቦታ ግን የሚናገረው ነገር ምንድን ነው? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ይላል። ይሄ የሚባረከን ሳይሆን ምንድን ነው የሚለው? የባረከን። ምክንያቱም በዛኛው ዓለም ውስጥ ሁሉ የአሁን ነው። እግዚአብሔር አሁን በሰማያዊ ስፍራ ወደፊት የሚል ነገር የለም። ሰማያዊ ስፍራ አሁን ነው። አሁን እዚህ በመኖርበት ወደፊት ነው። ነገር ግን ሰዎች ከመንፈሳዊ ዓለም ጋራ በሚገናኙበት ጊዜ ወይ መንፈሳዊ ዓለም በሚረዱበትና መንፈሳዊ ዓለም ጋራ በእግዚአብሔር እገዛ በመንፈስ ቅዱስ ኃይል ኮኔክት በሚያረጉበት ጊዜ በዛ ያለው ነገር ወደዚህ ሪያሊቲ ይለወጣል። ስለዚህ እዚህ ጋር አንዱ የሚናገረው መንፈሳዊ ስፍራ ከምን ጋር ያያይዘው ነው? ከበረከት ጋር ያያይዘው ነው። በረከት ያለው የተባረከው በረከት ሁሉ በመንፈሳዊ ስፍራ ነው ብሎ ይናገራል። እዚሁ ምዕራፍ 1 ላይ ከቁጥር 19 ጀምሮ ደግሞ እንደዚህ ይላል፣ ክርስቶስን ከሞት አንስያስ ነሳው ከአለቅነትና ከስልጣንም
ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል ይላል። አሁን እዚህ ጋር በሰማያዊ ስፍራ ሲያስቀምጠው የሚል ቃል አለ። ይሄንን መቀመጥ የሚለው ነገር ከፖዚሽን ጋር የተያያዘ ነው። ምክንያቱም እሱን በሰማያዊ ስፍራ በራሱ ቀኝ ሲያስቀምጠው የእግዚአብሔር ብርታቱና ጉልበቱ ይታያል ይላል። ይሄንን ቃል ይወስድና ምዕራፍ 2 ላይ ቁጥር 6 እና 7 ላይ በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይዘን ከእርሱ ጋር አስነሳን ብሎ በክርስቶስ ኢየሱስን በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። አሁን እዚህ ጋር ያስቀመጠናል አይደለም የሚለው አስቀመጠው እና አስቀመጠን ነው የሚለው። እዚህ ጋር ፖዚሽንን ነው የሚያሳየውና ሰዎች ከበረከት ሌላ ሁሉ ጊዜ ከምንፈልጋቸው ነገሮች አንዱ ፖዚሽን ነው፣ ቦታ ነው። እዚህ ጋር በቀኙ አስቀመጠን የሚለው the highest position በእግዚአብሔር መንግስት ውስጥ የእግዚአብሔር ቀኝ ነው። በክርስቶስ ኢየሱስ የሰራው ሥራ የእግዚአብሔርን ጉልበትና ኃይል ሁሉ የተገለጠበት ነው። ያንን የእግዚአብሔርን ጉልበት የሆነውን የተገለጠበትን ክርስቶስን ልጁን በቀኙ አስቀመጠልና እኛንም ከእርሱ ጋር አስነስቶ ምን አደረገ ይላል? በቀኙ አስቀመጠ በሰማያዊ ስፍራ ይላል። እነዚህን ቃሎች እንልቀማቸውና የዚህን ምዕራፍ 3 ላይ ደግሞ ስለ ቤተ ክርስቲያን ሲናገር ቁጥር 10 ጀምሮ እንደዚህ ይላል፣ ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበር ይላል። አሁን እዚህ ጋር የሚለው ምንድነው? እሱ ብዙ እና ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በመገለጡ ቤተ ክርስቲያን በምን በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ። አሁን እዚህ ጋር ስለ ሪኮግኒሽን ስለ መታወቅ ስለ ዕውቅና ነው የሚናገረው። ቤተ ክርስቲያን በሰማያዊ ስፍራ ውስጥ ባሉት አለቆችና ስልጣናት በሰማያዊ በመንፈሳዊ ዓለም ውስጥ ባሉት ፓወሮች በመጥፎም በጥሩም ማለት ነው የቤተ ክርስቲያን ዕውቅና ነው የሚያሳየው። ይሄንን የሚፈጥረው ምንድነው ይላል? ብዙ ልዩ ልዩ የእግዚአብሔር ጥበብ ነው የሚለው። የእግዚአብሔር ዊዝደም በብዛትም በአይነት በቤተ ክርስቲያን ውስጥ በመገለጡ የተነሳ ቤተ ክርስቲያን በሰማያዊ ስፍራ ላሉ አለቆች ምን ተሆን ዘንድ ትታወቅ ዘንድ። ስለ ሪኮግኒሽን ስለ መታወቅም ስለ ዕውቅና ስናስብ አንዱ የሰው ልጅ ከሚፈልጋቸው ጥልቅ ዲዛይሮች ውስጥ አንዱ እሱ ነው። በረከት፣ ፖዚሽን፣ ሪኮግኒሽን እነዚህ ትልልቅ ነገሮች ናቸው። ሌላ አንድ ሁለት ተኩል ምዕራፎችን ከዘለለ በኋላ ምዕራፍ 6 ላይ ቁጥር 12 ላይ እንደዚህ ይላል፣ መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከከፋት መንፈሳውያን ሰራዊት ጋር ነው እንጂ ይልና። አሁን ትክክለኛው ጦርነትና ድል ያለው መሬት እንዳልሆነ ይናገራል። አክቹአሊ ሲጀምር በቀራውስ በጌታና በኃይሎች ወደ ተበረታችሁ ነው ብሎ ቁጥር 12 ሲጀምር መጋደላችን ከደምና ከስጋ ጋር አይደለም ሲል እዚህ መሬት ላይ ያለን ጦርነት የለም፣ ፊዚካል ዋርፌር አይደለም ያለብን። እውነተኛው ጦርነት ያለው በሰማያዊ ስፍራ ነው ማለት ምን ማለት ነው? እውነተኛው ድልም ያለው የት ነው? በሰማያዊ ስፍራ ነው። ስለዚህ አሁን አስቡ፣ በረከት ያለው በሰማያዊ ስፍራ ላይ ከሆነ እውነተኛ ፖዚሽናችን ወይም ደግሞ የሰው ልጅ እውነተኛው ፖዚሽኑ ያለው ለክርስቲያን በሰማያዊ ስፍራ ከሆነ እውነተኛው ሪኮግኒሽን የሚገኝበት ብዙ እና ልዩ ልዩ የእግዚአብሔር ጥበብ ያለው በሰማያዊ ስፍራ ከሆነ እውነተኛው ጦርነትም የሚደረገው ድሉም ያለው በሰማያዊ ስፍራ ከሆነ ሰማያዊ ስፍራ የሚባለውን ነገር የመረዳትና ያለ መረዳታችን በሰማያዊ ስፍራ ላይ ወይም በመንፈሳዊ ዓለም ላይ ያለን ህይወት
መውረድና መውጣት ልክ መሆንና ለመሆን ህይወትና ሞት ማለት ስለዚህ ይሄ ሰማያዊ ስፍራ የሚለው ብዙ ቨርዥኖች ላይ spiritual realm ወይም ደግሞ the heavenly sphere እና ሰማያዊ ስፍራ ላይ ቤተክርስቲያን ድሏ በረከቷ አውቀናዋ ፖዚሽኗ ካለ ለእያንዳንዱ ክርስቲያን ይሄ ከሆነ በዚህ በሰማያዊ ስፍራ ውስጥ መኖር ይሄን ሰማያዊ ስፍራ መረዳት በዚህ በሰማያዊ ስፍራ ውስጥ መመላለስ የሁሉ ድል ምንጭ ነው። በዚህ በሰማያዊ ስፍራ ያለውን ነገር እንድንሸነፍ ካደረገ ጠላት ሁሉ ጊዜ ተሸናፊዎች ነው የምንሆነው። የእግዚአብሔርን ነገርም ለመረዳት መንፈሳዊ ነገሮች ሁሉ አሁን ለምሳሌ ይሄ በሰማያዊ ስፍራ primarily ባለው ኃይል የተነሳ ነው በአካላዊ ዓለም ላይ የስልጣን ቃል የሚሆን። አለበለዚያ አንድ በሰማያዊ ስፍራ ወይም ደግሞ በመንፈሳዊ ዓለም ውስጥ ያለው መረዳትም ይሁን ህይወት ደካማ የሆነ ሰው ይሄንን ቃል ተጠቅሞ የእግዚአብሔርን ቃል ስልጣን ሊለማመድ አይችልም። ሰዎች በሴሚናሪ ውስጥ እስከ ፒኤችዲ ድረስ ይሄን ይማራሉ። አንዳንድ ሊብራል የሆኑ ትምህርት ቤቶች አክቹዋሊ እኛ ከምናውቀው በላይ የዚህን ቃል ውስጥና ውጭውን በትንትን አድርገው ያውቃሉ። ነገር ግን ይሄ ቃል ዝግ ነው። ለምንድን ነው ዝግ የሚሆነው? ይሄ ቃል የእግዚአብሔር ጥበብ መገለጫ የሰማያዊ ስፍራ መሳሪያ ስለሆነ አንዳንድ ጊዜ ሰዎች ከመንፈሳዊ ዓለም ወይም ከመንፈሳዊ ህይወታቸው ሲወድቁ መጽሐፍ ቅዱስን ጠቅሳችሁ መመለስ አትችሉ። ጥቅሱን ይነግሯችኋል መልሰው። ሰዎች ግን መንፈሳዊ ዓለም ክፍት ሲሆንና ለመንፈሳዊ ዓለም ህይወታቸው ሲነቃ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ በሚለው ቃል መገረም ይጀምራሉ። ሙሉ ቀን ስለዛ ቃል በማሰብ ምን መሆን ይጀምራሉ? ሪሊ ማሰብ ማሰላሰል ያ ቃል ኃይለኛ መሆን ይጀምራል። ስለ በረከት ስታስቡ በመንፈሳዊ ስፍራ መቼም በረከት ሲባል መጽሐፍ ቅዱስ ላይ ማን ነው መጀመሪያ የሚመጣው? ያዕቆብ ነው አይደል የሚመጣው? ያዕቆብ ከመወለዱ ጀምሮ በረከትን ያሳደደ ሰው ነው። ይወጡ ሁሉ የበረከት ረሃብ የወንድሙን እግር ይዞ ነው አይደል የተወለደው? እና በረከትን እንዴት ሊገኝ እንደሚችል ብዙ ያጠና ይመስለኛል። መጀመሪያ ግን የሄደው የበረከት ምልክቶችን በፊዚካል ዓለም ያሉ የበረከት ምልክቶችን በማሳደድ ነበር። የመጀመሪያ ነገር በረከት የማንም አይደለም የበኩር ልጅ ነው። ስለዚህ እሱ የበኩር ልጅ አይደለም። ስለዚህ ደስ ነው ይልባረክ አይችልም። ወነታም ሸት ነው። በኩነት ነው በቃ በረከት ለማግኘት የበኩር። ስለዚህ ወይ በኩር መሆን አለበት ወይ በረከት ሊያመልጠው ነው። እንግዲህ ሁለት አይነት መንፈሳዊ ዓለም መሆን አለ። አንደኛው ይሄኛው ነው። ሁለተኛው ደግሞ በኩር የሆነው ደግሞ በኩርናውን እንደምን ቆጠራት ይላል። እንደ ቀላል ነገር ቆጥሮ ምሳገ በላባት ማለት ነው። አሁለቱ መንፈሳዊ አይደሉም። ስለዚህ ያዕቆብ ምንድን ያደረገው? ሲያስብ አንድ ቀን ሁነኛ ጊዜ ያገኘ። ስለዚህ ወንድሙ በራበው ሰዓት በምስር ወጥ ምን የመሰለ በረከት ገዛ። ከዛ ደግሞ በረከቱ የበረከቱ ቁልፍና የበረከቱ ካዝና በይስሐቅ እጅ ስላለ ከአብርሃም የመጣው ለካ በኩር መሆን አይበቃ። በኩሩ ኦፊሻሊ ከማመውሰድ አለበት ከአባትየው ቁልፉን መናረጋል መመረካከብ አለበት። ምን ይባላል? በረከት የሚባለው አንዱ እሱ ነው። ስለዚህ ያ አባት እየፈለገው መጠየቅ ይችላል። ምንድነው የጠየቀው? ጥሩ ራት ምንም መሳ ስራልኝና በል ይሄንን ቃ ታስረክብ ብሎ ለያዕቆብ ብሎ ለኤሳው ነገረው። በዚህ መሃል እናትና ልጅ ሰምተው አይደል ርብቃም ለማን ነው የምትፈልገው? ያዕቆብ። ስለዚህ ወጥ ነው አባቴ እንደሚፈልገው አይነት ወጥ መስራት ይችላል። ሁለቱም ባለሙያዎች ናቸው። ሁለት ሼፍ የተሳተፈበት ወጥ ነው እንግዲህ። ምን መሰለ ወጥ ሰሩ
ከዛ ሲታይ ለካ የኛው ሰውዬ ምንም ጸጉር የለውም፣ የኛው ደግሞ ጸጉር አለው። ምን ችግር አለ? ልብስ አለበስ፣ ሁሉንም ነገር ሽታ ሁሉ ሳዊ ሳው እንዲሸጥ ትዝ ይላቸዋል። ተጠይቋል አባትየው ተንታታበት አይኑ ስለማይሰራ ድምፅህ ያዕቆብ፣ ሰውነትህ ኤሳው ነው። ምንድን ነው የተደበላለቀ ነገር ነው ይሄ? አረ እኔ ግድ የለም አባትየው ብሎ በረከቱን ሙልጭ አድርጎ ይዞ ወጣ። በዛ ሞመንት ላይ ኤሳው ሲገባ የሆነውን ነገር ታውቃላችሁ። በእርግጥ ይሄ ነገር ለያዕቆብ በረከት አመጣለት ወይ ስንል በጣም አስቸጋሪ ነገር ነው። አስቡ፣ ብኩርናውን ወስዷል፣ የአባቱን በረከት ወስዷል። ከዛ በኋላ ቤት ውስጥ ጦርነት ተነሳ። ስቲል ሁሉም ኦፕሬት እያደረጉ ያሉት በየትኛው ዓለም ነው? በፊዚካል ዓለም ባለ ሚንስ መንፈሳዊ በረከትን ለመውሰድ እየወሰዱ ስለሆነ ቤተሰቡ አሁን ወደ ድብልቅልቅ ወዳለ ጦርነት ተነሳ። ስለዚህ ያዕቆብ ምን ማድረግ ነበረበት? መሰደድ ነበረበት። እሱ ጋር ነው እንግዲህ አሁን እንድናይ የምፈልገው። ምዕራፍ 28 ላይ ያዕቆብ ከቤርሳቤ ወጥቶ ምናልባት ይሄ የመጀመሪያ ስፒሪቹዋል ኢንካውንተር ይሆናል ብዬ ነው የማስበው። ወደ ካራን ሄደ። ወደ አንድ ስፍራም ደረሰ፣ ፀሐይም ጠልቃ ነበር እና ከዚያ አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱን በታች ተንተርሶ በዚያ ስፍራ ተኛ። ህልምም አለመ፣ እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ እነሆም የእግዚአብሔር መልአክ ይወጡበትና ይወርዱበት ነበር፣ እነሆም እግዚአብሔር በላዩ ቆሙበት ነበር። እንዲህም አለ፣ የአባት የአብርሃም አምላክ የይስሐቅ አምላክ እኔ ነኝ። አሁን እዚህ ድረስ በረከቱ ደርሷል። እግዚአብሔር ነኝ፣ ይህችን አንተ የተኛህባትን ምድር ለአንተ ለዘርህም እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል፣ እስከ ምዕራብና እስከ ምስራቅ እስከ ሰሜንና እስከ ደቡብ ትስፋፋለህ። የምድር አሕዛብ ሁሉ በአንተ በዘርህም ይባረካሉ። እነሆም እኔ ከአንተ ጋር ነኝ፣ በምትሄድበትን መንገድ ሁሉ እጠብቃለሁ፣ ወደዚህ ምድር ትመልሳለህ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህም። አሁን actual transfer is happening. በረከት ማለት ነው እግዚአብሔር። አሁን ግን እንድታስቡ የምፈልገው ያዕቆብ ያለበት ቦታ ላይ አልጋ እንኳን የለም፣ ስምም የለውም ቦታው። ወደ አንድ ስፍራ ደረሰ ነው የሚለው። ትራስ እንኳን አልነበረውም፣ ድንጋይ ተንተርሶ ብቸኛ ነው። ተሰዷል፣ መሽቷል፣ ትራስ የለም፣ ድንጋይ ነው ያለው። ግን እዛ ቦታ ላይ something opened. ምንድን ነው ኦፕን ያደረገው? በለዋል። እዛ ላይ መላእክት ምን ያደረጉ ነበር? ማለት ለእሱ ምድረ በዳ ይመስለው እንጂ በመንፈሳዊ ዓለም በጣም ቢዚ ቦታ ነበር። ሄቨን ዋዝ ኦፕን፣ ጋድ ዋዝ ስታንዲንግ ዜር። እንደገና መላእክት ይወጣሉ ይወርዳሉ። ዳስ ዘ ቢዚየስት ጌት ነበር፣ ሄቨን ጌት ይባላል። ቢዚ ነው። አሁን አስቡ፣ ያዕቆብ ስለ በረከት የሚያውቀው ነገር እና እዚህ ቦታ ነው በረከት ያለው ብትልኩት ይመጣ ነበር? አብዳችኋለሁ ነው የሚላቸው። ግን ሳምሃው መጣ። እግዚአብሔር ሊያሳየው የፈለገው ነገር አለ። እግዚአብሔር ይህን ሁሉ ሲለው ያዕቆብ ተነስቶ ምን አለ ይላል? እግዚአብሔር በዚህ ስፍራ ነው፣ እኔም አላወቅኩም ነበር። ፈራ። እንዲህ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህም የሰማይ ደጅ አሁንችን ያዟት። የሰማይ ደጅ ጌት ነው የሚለው። የሰማይ በቃ መግቢያ በሩ፣ በቃ አገኘሁት በሩ ማለት ነው። ይሄ የእግዚአብሔር ቤት ነው። ኦል ኦፍ ሰደን ማለት አስቡ፣ እግዚአብሔር አሁን ሄቨንን ሄቨን የሚያደርገው እግዚአብሔር ነው። ሄልንም ሄል የሚያደርገው እግዚአብሔር በዛ። ስለዚህ ማተር አሁን የምንገርማችሁ ነገር የእግዚአብሔር ፍቃዱ ሆኖ ሰማያትን በላያችን ላይ ሲከፍት ያላችሁበት ቦታ ይለወጣል። የምታውቋቸው ሰዎች ይለወጣሉ። ለረጅም ጊዜ በጣም የተማረራችሁበት ነገር ይለወጣል። አሁን ያዕቆብ ይህዝንትን ግን ስቲል እንደሚቀረው ታያላችሁ። ከዛ በኋላ ከእግዚአብሔር ጋር ኦፍኮርስ ድንጋይ ተከለ፣ የዘይት አፈሰሰ። ቤት ኤል አለው፣ የእግዚአብሔር ቤት ማለት ነው። ከዛ ግን ከእግዚአብሔር ጋር ዲል ያደረገበትን እሱም ደግሞ የኮንትራት ወረቀት አቀረበ ለእግዚአብሔር። እግዚአብሔር ከኔ ጋር ቢሆን በሚሄድበት በዚች መንገድ ቢጠብቀኝ፣ ፕሮቴክሽን፣ የምበላውን እንጀራ ቢሰጠኝ፣ ልብስ ቢሰጠኝ፣ በጤና መለስ ሄልዝ ኢንሹራንስ እግዚአብሔር አምላክ ይሆንልኛል። ባረግስ
አራስ ወደገና እንደምንም ሰብስቦ ወደ መሬት አመጣት። ከዛ በኋላ እግዚአብሔር ይሄን ሁሉ ካረገ አንደኛ አምላክ ሆነ ሁለተኛ አስራት ይሰጣዋል ከአስር አጫንዶ ይሰጣለው። መጥፋይ አይደለም እግዚአብሔር ሰውን ስለት ያከብራል ይሄን ሁሉ ፈጽሞለታል። ግን ስቲል የዚህን ስፒሪቹዋል ሲግኒፊካንሱ ሙሉ ለሙሉ የተረዳው አይመስልም። ምክንያቱም ከዛ ሄዶ ታቃላችሁ የናቱ ወንድም ላባጋ ሄደ። የሚገርመው ያዕቆብ አይ ቲንክ ማስተርስ ሌቨል ነው ያለው በማታለል ላባ ደግሞ በጣም ፖስት ፔጅ ያለው በጣም ያው እዛ ሄዶ 10 ጊዜ ነው ደሞዝን ይለዋወጠው ላታላይም ምን አለው ያ በጣም ነው መከራው ነው ያየው ማለት በበቃኝ ነው ሸሽቶ ነው ያለው ማለት ሊትራሊ እግዚአብሔር አትንካው ባይለው ኖሮ ይዞታል አላመለጠም ማለት የሚፈልገውን በረከት ሁሉ ያገኘ ይመስላል። ምክንያቱም ምዕራፍ 32 ላይ ስታነቡ በትሬን ብቻ ይዤ የኖርዳንስን ተሻግሬ ነበር አሁን ግን የሁለት ክፍል ሰራዊት ሆኖ በጣም የሚገርማችሁ ነገር ያዕቆብ እንግዲህ በማቴሪያል ወልዝ በጣም ተባርኳል ብዙ ልጆች አሉት በ20 አመት ያፈራው ሀብት በጣም ብዙ ነው ግን ያዕቆብ ቪሊ መንፈሳዊነትን ተለማምዷል ወይ ይሄን ደግ እግዚአብሔር ይገለጥለታል ችግር ሲያጋጥመው ሲሸሽ ተላዩ ነገሮች ግን ሪሊ ሰማያዊን ስፍራ for the sake of it ተለማምዷል ወይ መንፈሳዊውን ነገር ኢንጆይ ማድረግ ለምዷል ወይ አሁንም እግዚአብሔር ከላባ ቢያስጥለው ምን ይላል እኔ ኤሳውን እፈራዋለሁ አሁን ከዚህ ከዛም ነው ጠላት ያለው ይላል ለእግዚአብሔር ደግሞ ለእግዚአብሔር አስተውሷል አመልካ ማረግ እንዳለው ዘርን ከብዛቱ የተነሳ እንደማይቆጠር አሸዋ አድርጋለሁ ብለ ነበር ታዲያ እንዴት ነው ኤሳው ይያለ ይሁሉም ይሆነው የሚገርማችሁ ነገር እዛ አደረገ ያ ያዕቆብ በጣም ሰልፍ ፕሪዘርቬቲቭ ነው እንደሁላችንም ራሱን ማትረፍ ፈላጊ ነው እና ለእግዚአብሔርም ነግሮታል ድንገት እግዚአብሔር ምን ይታወቃል ባረገውም ብሎ ቤተሰቡን ከፋፍሎ ከፋፍሎ በጣም የማይወዳቸውን ከፊት ነሱን ያዕቆብ ቢገላቸው ለቅሶውም አይጸናም ለዚህ ቢገላቸው እነዚህ ያመጣሉ ለዚህ ቢገላቸው ብሎ መጨረሻ ላይ እሱ ግን ሁሉንም ቢገላቸው ያዕቆብ ያመጣል ብሎ ማለት ነው selfish ማለት which I think we all struggle with ሁላችን እግዚአብሔር ከኛ ውስጥ በመስቀሉ ጉልበት ነክሎ ማውጣት የሚፈልገው እያንዳንዱ የትዳር ጠብ የቤተክርስቲያን ጠብ ብዙ ያገር ጠብ ተይሉ የሰዎች ራስ ወዳድነት ራስን ፕሪዘርቭ ለማድረግ የመፈለግ ችግር ነው እሱ ነው የእግዚአብሔር መስቀል የክርስቶስ መስቀል ሊያረጋው የሚገባው ነገር እዚህ ያዕቆብ ሁሉ አርጎ ለሊት አደረ ያዕቆብ ከመምጣቱ በፊት እግዚአብሔር መጣ ለሊት ሲታገሉ እንዳደሩ እና ያለ እና በትግል ውስጥ ለሊት ላይ ሊነጋ ሲል የሚታገለው ሰው ሊነጋ አቀላልቷልና ለቀቀኝ አለ። ምን እንዳለ ታውቃላችሁ? ካልባረከኝ አይገርማችሁም? የሁሉ ነገር ሆኖለት ያዕቆብም ያቃል እንዳልተባረከ እግዚአብሔርም ያቃል እንዳልተባረከ ማለት ለዚህ ነው በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የሚለው it doesn't matter how much you collect ምንም ሰብስቡ ምንም አይነት ነገር ይኖራችሁ እግዚአብሔር እስካልነካን ድረስ እግዚአብሔርን እስካላየን ድረስ በሕይወታችን ውስጥ እግዚአብሔር እስካልተገለጠ ድረስ በረከት የሚባለው ነገር እንዳላገኘን እኛም እናቃለን። በዚህ ጊዜ ጋርናል ካልባረከ አለቀ እና ይሄ የበረከት ጥያቄ ለአባቱ አቅርቦ አባቱ አንድ ጥያቄ ጠይቆት ማን ነህ ብሎት ነበር። እዚህ ጋር ስምህ ማን ተጠየቀ? አሁን ኤሳውን ማለት አይችልም። ያቱም ኤሳውን ፈራለው ብሎ ትንሽ ከበፊት ጸልዮዋል። የሆነ ጊዜ ላይ ከራሳችን ማንነት ጋራ በማንነታችን ከእግዚአብሔር ጋራ መጋፈጥ አለብን። ከማስመሰል ውስጥ ወጣ የሆነውን ይዘን እኔ ያዕቆብ ነኝ አለ። ለመጀመሪያ ጊዜ ያዕቆብነቱን ይዞ ሊባረክ እንደሚችል ሆፕ አደረገ። አለ እዚህ ጋር ነው ለመባረክ ያዕቆብ ሆኖ የቀረበው።
የሚገርማችሁ ነገር እዚህ ጋር ነው እግዚአብሔር ያዕቆብነቱንም የቀየረለት የመር የተቀየረው እዚህ ጋር የመር እግዚአብሔር ቀየረው ከአሁን በኋላ ማነህ እስራኤል ያዕቆብ አታላ አይደለም ልዑል የተወደድክ ነህ ስለዚህ በዛ ስፍራ እግዚአብሔርን ፊት ለፊት አየሁ ሰውነቴን ኦንሊንጋ ታድሶ ሀፕን የሚያደርገው በመንፈሳዊ ኢንካውንተር ከእግዚአብሔር ጋር የትግል ጊዜ ማሳለፍ አለብን ያቋራጭ ታድሶ የለም እዚህ ቦታ ላይ የጭንሽ ሁሉዳ የተነካበት አንዱ ምክንያት ሰውየው እየሮጠ የፈራ ሰው መሮጥ እየቻለ እያነከሰ ግን ወደ ወንድሙ መሄድ አልቻለም አልፈራ ምክንያቱም ወንድሙና እሱ ሲገናኙ እሱ እንዳሰበው ሞት ሳይሆን የጠበቀው ተቃቅፈው ተላቀሱ ነው የሚለው ምክንያቱም እግዚአብሔር ሲነካን ነገሮችን ሁሉ ነው የሚነካው እኛም ብቻ አይደለም ዙሪያችንን ጠላቶቻችንን የተቸገርንባቸውን ነገሮች ፍርሃታችንን ስጋታችንን you know kazi wala no yaqo menfesawi hono yoro kazi wala mezi ga minnayo menfesawi encounter no menfesawi sifra no lezi no menfesawi sifra wem samayawi sifra wem menfesawi alamin inde christian ሊነናፍቅ ያስፈልጋል እግዚአብሔር ሊነካን ሊዳስሰን የእግዚአብሔር ፕሬዘንስ በመካከላችን ሊመጣ አላሉ ነው የእግዚአብሔር ፕሬዘንስ በጉባኤው ሲገለጥ በምን ያህል ደረጃ ተለማምዳችሁ ነው ነበር ግን ምንድነው ጊዜ ራሱ ይጠፋል ሰዎች ለሊቱን ሙሉ ጸልየው ገና አንድ ሰዓት የጸለዩ አይመስላቸው ብዙ ሰዓት አምልከው ብዙ ነገር አድርገው ጊዜ ይረሳል ብዙ ነገሮች ደክሞት የመጣ ሰው በጣም በቃ እንደገባ ሂጅ ብተኛ ብሬና ሰው ለሊቱን ሙሉ ጸልዮ ጧት በርትቶ ከዛ በኋላ ስራ ገብቶ ማታ ወጥቶ እንደገና ብንጸልይስ ብሎ ሰዎች ጋር ይደውላል ለምንድነው ከመንፈሳዊ ዓለም የሚገኘው ኃይል ከዚህኛው ኃይል ይለያል ፈሪ የሆነ ሰው ደፋር ይሆናል ለምሳሌ ያኛው ዓለም እውነተኛው ዓለም ስለሆነ ነው ያኛው ህይወት እውነተኛው ህይወት ስለሆነ ነው በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከ እነሱ ምን ያረጋሉ ያረጃሉ አንተ ደግሞ ምን ታረጋቸዋለህ ትለውጣቸዋለህ ታስወግዳቸዋለህ አንዳንድ ጊዜ እንደ ቤተክርስቲያን እንደ ትውልድ በሆነ ባረጀ ነገር ውስጥ እንገባና ከዛ በኋላ እሱን ለማስጠበቅ እንታገላለን ነገር ግን እንደሱ አይሰራም እያንዳንዱ ሰው ለራሱ ጌታን ማግኘት እንዳለበት ሁሉ እያንዳንዱ ትውልድ እያንዳንዱ generation of the Christian generation ታግሎ ሰማያትን ማስከፈት የእግዚአብሔርን ነገር ለራሱ experience ማድረግ አለበት እያንዳንዱ denomination እና doctrine ወደኋላ ብትሄዱ ልምምድና encounter ነበር አሁን ዶክትሪን እና ዲኖሚኔሽን ልክ አይደለም እያልኳቸው አለ ብለው ግን በጣም አንዳንድ ጊዜ ያለ እግዚአብሔር ሲሆን በጣም እስር ቤት ነው ይህች ትውልድ እግዚአብሔርን ትፈልጋለች ያለው ለዚህ ነው ደጆችን ምን አድርጉ ክፈቱ ለምን የክብር ምን ንጉስ ምን እንዲያደርግ እዛ መራፍ ላይ ነው ይህች ትውልድ እግዚአብሔር እንዲገባ መከፈት ያለበት ነገር ሁሉ ሊከፈት ይገባል ለሮችን ነው የሚለው ደጆችን ክፈት ለመሰላችሁ ዮሐንስ ራእይ ላይ ምዕራፍ 4 ላይ ስታዩ ዮሐንስ እስከ ይሄን ራእይ በሚጽፍበት ጊዜ በትልቅ መከራ ውስጥ እንደነበረ ራሱ ይናገራል በአንዲት ደሴት ላይ በታስሮ ለብቻው በአይሶሌሽን አንዳንድ ሰዎች እንደሚሉት ብዙ መከራ ከተቀበለ በኋላ ነው ወደዛ የተላከው እና የክርስቶስን መከራ በመቀበል ላይ እንዳለ ራሱ ይናገራል ምዕራፍ 1 ላይ እስከ ምዕራፍ 3 በዛን ጊዜ ለነበሩት ቤተክርስቲያኖች መልእክት ከጻፈ በኋላ ምዕራፍ 4 ላይ
የመጀመሪያ ሁለት ቁጥሮች እንደዚህ የሚል ቃል አለ። ከዚህ በኋላ አየሁ እነሆም በሰማይ የተከፈተ ደጅ እንደ መለከትም ሆኖ ሲናገረኝ የሰማሁት የፊተኛው ድምጽ ወደዚህ ወጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳያለሁ አለ። ወዲያውም በመንፈስ ነበርኩ። እነሆም ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበረ ይላል። ምን ይላል? አየሁ ይላል። ምንድን ነው ያየው? በሰማይ የተከፈተ ደጅ። እና ጠራ ወደዚህ ወጣ አዚፍ ልክ ወደ ሌላ ክፍል እንደሚገባ ወይም ወደ ሌላ ሪልም እንደሚገባ ሲጋብዘው ነው የምናየው። ና ወደዚህ። ምንድን ነው ያለው? እዚህ ከመጣህ ከዚህ በኋላ ሊደረግ ያለውን ነገር ነግራለሁ አይደለም። ምንድን ነው የሚለው? አሳይሃለሁ። አሁን ለእኛ ነው ነገን ስለ ነገ የሚነገረን እንጂ እዛኛው ዓለም ውስጥ ገቡ ነገ ይታያል። አሁን ምናልባት ላስብላችሁ ችግር ይሆናል። አይዶን ነው ናና ከዚህ በኋላ ያለውን ሁሉ እስከ ምዕራፍ 2 ያለውን እኮ አይቶ ነው የጻፈው። የመጀመሪያው ነገር ደጅ አለ የሚከፈት፣ ደጅ አለ የሚገባበት። የሚገርማችሁ ነገር የሰማይ ደጆች በተከፈተበት ቦታ ሰው አይደለም፣ ሁሉም ያውቃል። ምክንያቱም በጎ ስጦታ ሁሉ ፍጹምም በረከት ከየት ነው? ከላይ ናቸው። ከብርሃናት አባት ምን ያደርጋሉ? ይወዳሉ። ከላይ ናቸው። ከብርሃናት አባት ይወዳሉ። በጎ ስጦታ ፍጹምም በረከት ምን ማለት ነው? እግዚአብሔር ባለበት የእግዚአብሔር የሆነው ነገር ሁሉ ስለሚፈስ ነፍሳችን ታውቃለች። እዚህ ጋር በመንፈስ ነበርኩ ይላል። አም ሹር ዮሐንስ በብዙ መከራ ውስጥ ቢሆን በብዙ ጸሎት ውስጥም ነበር። ምዕራፍ 1 ላይ ሲጀምርም ለዚህ ነው በጌታ ቀን በመንፈስ ነበርኩ ከኋላ የሚናገረኝን ድምጽ ዞር ብዬ ለማየት ስል ብሎ ጌታን እንዳየና ያ አብሮት ለብዙ 3 ዓመት በላይ የኖረ ጌታ አሁን በትንሳኤ ሲያየው ግን ከእግሩ ስር እንደሞተ ሰሞኝ ከዛ በኋላ ዲስክራይብ ሲያደርገው የሚገርም ነው። ከዛ በኋላ ያ ጌታ የሰጠውን መልእክት ነው እስከ ምዕራፍ 3 ድረስ ለአብያተ ክርስቲያናት ሁሉ ይልካው። ከዛ ደግሞ ምን ይላል? አሁን ይሄ ያለውን አይታል የሚሆነውን አይታል፣ አሁን ደግሞ ከዚህ በኋላ ያለውን አሳያለሁ ብሎ ወደዛ ደረሰ። ክርስትና ሰማይ ከሌለበት በጣም አድካሚ ሃይማኖት ነው። ምናልባት ከሌሎች ሃይማኖቶች ሁሉ አድካሚ ይሆናል ብዬ ነው የማስበው። ምክንያቱም የሚጠይቀው ነገር በሰማያት የሚሰሩ ነገሮች ስለሆኑ ለዚህ ነው መሰለኝ በጣም ጠባችን የሚበዛው። ሰማይ በተከፈተበት ቦታ ግን እንደ ክርስትና ደስ የሚል ነገር የለም። ለዚህ ነው እየዘመሩ በአንበሳ ይበሉ የነበረው። ለዚህ ነው በድንጋይ እየተወገሩ ፊታቸው እንደ መልአክ ምን ያደርግ የነበረው። ምክንያቱም እሱ ሰማይ ነው የሚያየው፣ እሱ በአብ ቀኝ ቆሞ ክርስቶስን ነው የሚያየው። እሱ he is in a different realm. እነሱ በድንጋይ ሲመቱት ምክንያቱም ለነሱ ይጸልላቸው ነበር። ስለዚህ በጣም ኢንካሬጅ ማደርጋችሁ እንደ መልእክት የምሰጣችሁ ሰማይ ናፍቁ። ሰማይ መናፈቅ ማለት ከሞቱ በኋላ ሰማይ ቤት መሄድ አይደለም። አሁን የምወራው ምንድነው? እሱ ሰማይን ማስከፈት ደጆቹ ልክ ያዕቆብ ደጁ ሲከፈትለት በህይወቱ የተለወጠውን ለውጥ አይታችሁ የመጀመሪያ ኢንካውንተር የማይት ኢንካውንተር ነው መስማት። ሁለተኛው ግን የትግል ራሱ ኢንጌጅድ ነበር በዛ ውስጥ። የሐዋርያት ሥራ ምዕራፍ 19 ላይ ከቁጥር 11 ጀምሮ የሚገርም ነገር ይናገራል ስለ ጳውሎስ። እንግዲህ ጳውሎስ ምዕራፍ 19 ላይ ወደ ኤፌሶን በፊት መጥቶ ነበር፣ ተመልሶ መጣ።
ኤፌሶን ውስጥ መንፈስ ቅዱስ ያልተሞሉ ክርስቲያኖችን አግኝቶ ጸልላቸው ተሞሉ። እኛ እንዳለም አልሰማንም አሉ። መንፈስ ቅዱስ እንዳለ እንኳን ያልሰሙ ክርስቲያኖች ነበሩ። ለእነሱ ጸልላቸው መንፈስ ቅዱስ ወረደባቸው። ከዛ ቀጥሎ ምኩራብ መነጋገር ጀመረ። ልከኛ ሆኖ ሲሳደቡ ለየ። ደንበኛ ትምህርት ቤት ከፍቶ ጢራኖስ በሚባል ትምህርት ቤት መጽሐፍ ቅዱስ የሚያውቁ ሰዎች እንደሚናገሩት ይሄ አንድ ታወቀ ፈላስፋ ትምህርት ቤት ነው። ጠዋት ጠዋት እሱ ያስተምራል። ጳውሎስ ከሰዓት በሙቀት ነበር የሚያስተምረው ብሎ ይናገራሉ። ዕለት ዕለት ይነጋገር ነበር። ለዚህም ነው አንዳንድ ሰዎች ጨርቁን ማረቡን ይዘው ሲሄዱ፣ ምክንያቱም እሱ ሲናገር በጣም ሙቀት ስለነበር ነው። እንግዲህ ያንን የማረብ ነገር ስለዚህ ቁጥር 10 ላይ በእስያም የኖሩት ሁሉ አይሁድ የግሪክ ሰዎችም የጌታን ቃል እስኪሰሙ ድረስ ሁለት ዓመት እንዲሆን ማለት ሁለት ዓመት ሙሉ በየቀኑ ያስተምር ነበር። ግን የሚገርማችሁ ነገር እግዚአብሔር በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበር። ስለዚህ ከአካሉ ጨርቅ ወይንም ልብስ ወይም ድዌዎች ይወስዱ ነበር፣ ደዌያቸው ይለቃቸው ነበር፣ ክፉዎች መናፍስትም ይወጡ ነበር። አሁን ጳውሎስ ያለበትን ስታተስ እንድታዩት ነው። አሁን ጳውሎስ ያለው ስታተስ በጣም ከፍ ያለ ነው ማለት ስፒሪቹዋል ዞኑ በጣም ሰፊ ነው። ምን ማለት ነው ዞኑ? የጳውሎስ ህይወት እግዚአብሔር በጣም የሚያስደስት ስለሆነ በሚያስተምረው ትምህርት ኦልሞስት ኤዥያን ሞልቶ ነበረ ይላል። በጣም ከጥቂት ስፍራ በስተቀር በእስያ ሁሉ ማለት እንዳሁን ኢንተርኔት የለም፣ ካሴት የለም፣ መጽሐፍ የለም። አስቡ የሚናገረው ቃል በምን አይነት ቴክኖሎጂ እንደሄደ አስቡ። በጣም ቀላል ነገር አይደለም። ኤቭሪ ዴይ ፎር ቱ ይርስ መናገር በጣም ከባድ ነው። ለአንድ ዓመት በሳምንት አንድ ቀን አስተምር ያለ ጊዜ በጣም ነው የገረመኝ። ጳውሎስ በየቀኑ ለሁለት ዓመት እንዴት አድርጎ ነው እያስተማረው? መማር ራሱ አይቻልም በየቀኑ ለሁለት ዓመት። በጣም ከባድ ነው በዛ ሁኔታ ውስጥ። ግን ምንድነው እሱ የሆነው? ጳውሎስ በዚህ ጊዜ ውስጥ እግዚአብሔር በቃልም በስራም በእሱ አማካኝነት ብዙ ልዩ ልዩ የእግዚአብሔር ጥበብ እየተገለጠ ይሄድ ነበር። እንግዲህ በዚህ መሃል ነው አሁን ቀጥሎ የምናነበውን ክፍል የምናየው። አጋንንትን እያወጡ ይዞሩ ከነበሩ አይሁዶች ማለት ሆቢያቸው ያደረጉ ሰዎች ነበሩ። ምክንያቱም ጳውሎስ የፈጠረው ኢንቫይሮንመንት ወይም በጳውሎስ አገልግሎት የተፈጠረው ኢንቫይሮንመንት ለአጋንንት በጣም የማይመች ስለሆኑ ዝም ብለው ሰዎች እንኳን በኢየሱስም እያሉ አሁን በጣም አገልጋዮች፣ አንዳንድ ዘመን ላይ አገልጋይ ራሱ ያቅተዋል አጋንንት ማውጣት፣ በሌላ ዘመን ደግሞ በጣም ሰማዩ ሲገዛ እና ሰማዩ ሲለቀቅ ስሙ ከተጠራ ይወጣሉ። ምክንያቱም ምንድነው ፓወሩ በጣም ኢንፊውዝድ ነው ወይም ደግሞ የተሞላ ነው። ግን ሁሌ ደግሞ አይቀርም። እነኚህ የአስቄዋ ልጆች በጣም ብዙ አጋንንት አውጥተው ሊሆን ይችላል። በጣም ኦልሞስት ወደ ሆሚነት ተቀይሮ እየዞሩ ማውጣት ነው። ደስ ይላል። አጋንኛ ልጆች ሆነን እናወጣ ነበር እና ደስ ይላል። ሆን በጣም ፓወርፉል የሆናችሁ ይመስላችኋል። እግዚአብሔር ካለውቀሶት እና ያው ብዙ ታሪኮችም አሉ እናንተ ታውቃላችሁ። እና አጋንንት እያወጡ ይዞሩ ከነበሩት አይሁድ አንዳንዶች ጳውሎስ በሚሰብከው በኢየሱስ እናምላችኋለን እያሉ ክፉ መናፍስ ባሉባቸው ላይ የጌታን ኢየሱስን ስም ይጠሩባቸው ዘንድ ሞከሩ። የካህናትም አለቃ ለሆነ አስቄዋ ለሚሉት ለአንድ አይሁዳዊ ይህን ያደረጉ ሰባት ልጆች ነበሩ ብሎ ክፉ መንፈስ ግን መልሶ ይላል። ምናልባት መንፈሳዊን ዓለም ስለማይረዱ እዚህ በዚህ ቀን ኢንካውንተር ያደረጉት መንፈስ ሬጉላር ስፒሪት ላይ ሆኖ ይችላሉ። ሬጉላር ስፒሪት ስለገብታቸው ሃይራርኪካሊ ነው መንፈስ መንፈሳዊ ዓለም ውስጥ ያለው እና በጣም የገረመው ይመስላል አጋንንቱ ራሱ አይደል? ወጣሉ አልወጣም ትግሉት ሳይሆን ኢየሱስን በቃ ጳውሎስን ማለት እናንተ አሁን የአስኬዋ ልጆች መሆናቸው ጠፍተውበት ስማቸውን አጡ አይደለም። ሀብዴሪ ሁሃሪ ማለት በመንፈሳዊ ዓለም ውስጥ በጩኸት አይደለም መልስ የሚሰጠው። በማይክ ብትጮሁ በሎሳስ ብትጮሁ መንፈሳዊ ዓለም ውስጥ እኩል ነው ቮሊዩሙ። ምናም ብንልም ቀስራችሁ ብታወሩ ምንም ዲፍረንስ የለው። የእውቅና ጉዳይ ነው። ኢየሱስን ጳውሎስን እናንተ ሁ አር ዩ ኖበዲ ማለት በዚህኛው ዓለም ውስጥ ምንም
አልፎ አልፎ ስለተሳካላችሁ ይሆነ you are nobody መንፈስ ዓለም ሪል ነው በዚህኛው ዓለም ሰዎችን ያያየን እኮ አፍታርና ዳሃ ባለ ስልጣንና ይለያል እኮ እዛ እንዴት ነው የማይለይ በጣም ነው የሚለየው እዛ ብዙ የሚጸልዩ የእግዚአብሔር መንፈስ ጋር በጣም ፌሎሺፕ የሚያደርጉ በጌታ ፊት ብዙ ጊዜ የሚያጠፉ ከጌታ ጋር እግዚአብሔርን በማምለክ እድሜያቸውን የፈጁ በእግዚአብሔር ቃል ውስጥ ሶክድ የሆኑ ለጌታ የሚታዘዙ የጽድቅ ኑሮ የሚኖሩ ሰዎች ይታወቃሉ። አሁን ለምሳሌ አንድ ክሬዲት ካርድ አውጥቶ ማሳያችሁ ይታወቃል ገንዘብ ይታያችኋል አይታወቅም ስንት እንዳለ አይደል ማሽኑ ግን ያውቃል ከሌላ ምንድን ነው የሚለኝ insufficient fund ነው እዛኛው ማለት በኢየሱስ ስም ስትሉ አንዳንድ ጊዜ መልሱ insufficient fund ሊሆን ይችላል አልተጠያችሁ ከጌታ መንፈስ ዓለም ውስጥ ከሌላችሁ this is nothing ጳውሎስ እኮ የታወቀው ስሙ ስለሚያምር አይደለም ጳውሎስ እዚህ ጋር እንዳየነው ጌታ በሱ አስደናቂ ነገር እስኪያደርግ ድረስ እግዚአብሔር ለእጁ ብቻ ሳይሆን ለጨርቁ እንኳን እስኪያምነው ድረስ በህይወቱ ውስጥ የእግዚአብሔር ማንነት የእግዚአብሔር ጥበብ የእግዚአብሔር ኃይል የፈሰሰበት ሰው ለምን ያለ መጠን ቀንና ሌሊት እየጸለይን ይላል በሰውነታችን በጾም እያደከምን የሚናገራቸውን ነገሮች ሁሉ ስታዩ ጳውሎስ የሚያደርገው ነገር ሁሉ በዛኛው ዓለም ውስጥ ብዙ ልዩ ልዩ የእግዚአብሔር ጥበብ መቼ እንዲገለጥ አሁን እንዲገለጥ አሁን በመንፈስ ዓለም ሬዲ ነው ግን እነ ጳውሎስ ኮሚትድ የሆኑ ለእግዚአብሔር ራሳቸውን የሰጡ በመንፈስ ዓለም ታክ ያደረጉ ጳውሎስ መንፈስ ዓለም ለሱ ሞር ሪል ነው never doubted the spiritual አብቻል መልእክቶቹን ስናነብ ይሄኛው የሚጠፋ ነው ያኛው የማይጠፋ ነው ይላል ስለ መንፈስ ዓለም ይብን ኤፌሶን ሲጽፍ ከደመያኑ መንፈሳዊ ስፍራ በረከትን ከዛ ጋር ነው የሚያዘው ቅናን ከዛ ጋር ነው የሚያዘው ፖዚሽንን ከዛ ጋር ነው የሚያዘው ድልን መጋደላችን እዚህ ምንም ትግል የለብንም ከቄሳር ጋር ጠብ የለንም ከመጣባችን ከዚህ አይደለም ይላል ትግሉን የሚናገር ብዙ ሰው ከትዳር ጓደኛው ጋር ነው ጠቡ ከአገልጋይ ጋር ነው ጠቡ ከዘመድ ጋር ነው ጠቡ በጣም እንደ ክርስቲያን የምንኖርባቸው ቦታዎች እያደረሱ ወጣ እግዚአብሔር አይኖቻችን ያብራ እዚህ ጋር ስናይ ጳውሎስ ይሄን ያደርጋል የሚገርማችሁ ነገር በዚህ ብቻ ነው ይሄ ነገር በዚህ ጦስ አቆሰላቸው ሸሹ ግን የሚገርማችሁ ነገር በዚህ ተነሳ የጌታ ኢየሱስ ስም ተከበረ ማለት በጳውሎስና በእነዚህ ማል በተፈጠረው ልዩነት የተነሳ ተከበረ በዛን ጊዜ ወደ 50 ሺህ ብር የሚገመት የጥንቆላ ምን ያህል ጥንቆላ በምን አይነት ነገር ውስጥ ጳውሎስ እያገለገለ እንዳለ ማለት በዛ ላይ የእግዚአብሔር ስም የበለጠ ተከበረ ለዚህ ነው እንዲህ የጌታ ቃል በኃይል ያድግና ያሸንፍ ነበር ያ ሁሉ የጥንቆላ መጽሐፍ ሲቃጠል ታያላችሁ ከዛ ቀጥሎ ደግሞ ሌላ አመት ተነሳ ጳውሎስ ወደ ሮሜ ለመሄድ ሲያስብ ደግሞ አንድ ብር ሰሪ የሆነ ሰው ጣዖት እኛ ጣዖት ንግዳችን ነው አርቴምስን ጳውሎስ በእስያ ሁሉ እንድትጣል አርጓል ብሎ ትልቅ አመስ ተደርጎ የጳውሎስ ስራ የጥንቆላና የመንፈሳዊ ዓለሙን ወይ ደግሞ ሃይማኖታዊ ዓለሙን ብቻ ሳይሆን የኢኮኖሚውንም ነገር ሁሉ ሼክ ሲያረግና የፖለቲካል እንትኑ ሁሉ ስለዚህ ጳውሎስ ምንም እንኳን ኦፕሬት የሚያደርገው በዛኛው ዓለም ቢመስልም ምስኪን ደካማ ተራ ሰባኪ ቢመስልም የሚያንቀሳቀሰው ግን በጣም ትልቅ የሆነ ነገር ነበር ስለዚህ እግዚአብሔር ቃል እንደሚናገረው በሰማያዊ ስፍራ ባሉ አለቆች ዘንድ ዕውቅና ታገኙ ዘንድ ይላል። አንደኛ ነገሥት ምዕራፍ 6 ላይ ስትሄዱ
እዚህ ላይ ምናየው የኤልሳዕን አገልግሎት ነው። ኤልሳዕ አንዱ በጣም መንፈሳዊውን ዓለም የተረዳ የእግዚአብሔር ነቢይ ነበረ። ከቁጥር 8 እስከ 13 ባለው ቦታ ላይ ኤልሳዕ እየጸለየ ለእስራኤል ንጉሥ ይነግረው ነበር፣ የሶርያ ንጉሥ በዚህ በኩል ስለሚሄድ ወደዛ አትሂድ ይለዋል። አይሄድም። መጨረሻ የዚህ ንጉሥ ልብ ታወቀ ይላል። የሶርያ ንጉሥ ማን ነው? ሰላይ ያለ ወይ የተወዳጀ ሰው ካለ ንገሩኝ ሲል ነገሩ እንደዚህ አይደለም ይሉታል ቁጥር 12 ላይ። ነገር ግን በእልፍኝህ ውስጥ ሆነህ የምትናገረውን በእስራኤል ዘንድ ያለ ነቢይ ኤልሳዕ ለእስራኤል ንጉሥ ምን ያደርገዋል? ይነግረዋል። ይህ እኮ በጣም አስገራሚ ነገር። እነሱ በር ዘግተው ፕላቱ የሚያደርጉትን ነገር ኤልሳዕ ያያል፣ ከዛ ይነግረዋል፣ ከዛ ልክ ይሆናል። አንድ አይደለም ሁለት አይደለም በጣም ብዙ ጊዜ። ከዛ በኋላ ምንድን ነው የሚለው? ታዲያ ለምን አናስይዘውም ብሎ ሌሊት ፈረሶችን ሰረገሎችን እጅግም ጭፍራ ሰደደ። ማለት አንዳንድ ጊዜ በጣም ያምናል ማለት ነው ንጉሱ። ይህንን ሰው ለማሰት የተላከውን ጭፍራ ብዛት ስታየው የሚገርም ነው። ከዛ በኋላ ምንድን ነው የሚሆነው? የእግዚአብሔር ሰው ሎሌ ማለዳ ተነስቶ በወጣ ጊዜ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌውም ጌታዬ ሆይ ወዮ፣ ምን እናደርጋለን አለው። ማለት ሁለት ለብዙ ሺህ ማለት ነው አይደል? ምንድነው ያለው ኤልሳዕ? ከእኛ ጋር ያሉት ከነርሱ ነው የሚለው ከነርሱ ነው የሚለው እሺ። ስለዚህ ከነ ኤልሳዕ ጋር ያሉ አሉ ማለት ነው። ማናቸው? ከነዛኞቹ ጋራም ያሉት አሉ። አሁን እዚህ ጋር በደንብ እናሰብ ፈልገው የኤልሳዕ ሎሊ የጮኸ እኛና እነሱ ስንነጻጸር እኛ ሁለት ነን እነሱ ብዙ ሺህ ናቸው ነው። ኤልሳዕ ደግሞ የሚያነጻጽረው እኛና እነሱን ተወን፣ መሸነፉና ማሸነፉ በእኔና በእኛና በእነሱ መሀል ሳይሆን ያለው ከእኛ ጋራ ባሉትና ከእነሱ ጋራ ካሉት። ስለዚህ እነዛም ብቻቸውን አይደለም የሚመጡት ማለት ነው። ዮሐንስ በመልእክቱ ይናገራል፣ በዓለም ካለው ይልቅ በእናንተ ያለው ምን ያደርጋል ይላል? ይበልጣል ይላል። ስለዚህ እዚህ ጋር ምን ይላል? ይጸልያል። ይሄ ማስረዳት የሚከብድ ነገር ስለሆነ ኤልሳዕም አቤቱ ያይ ዘንድ አይኖቹን በባክህ ግለጽ ጸልይ። ስለዚህ ብላቴኖቹ አይኖቹ ተገለጡ፣ አየ። በኤልሳዕ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ምን ሆነው ይላል? ተራራውን ሞልተውት ነበር። በማን ዙሪያ? በኤልሳዕ ዙሪያ። አሁን እዚህ ጋር እንድናይ የምፈልገው እዚህ ጋር የምናያቸው አንድ ሰራዊት ብቻ ነው፣ በኤልሳዕ ዙሪያ ያሉትን የእግዚአብሔርን ሰራዊቶች ነው። በእነዛኞቹ ዙሪያ ያሉት የሉ፣ አላያቸው። የት ሄዱ? አይደለ የምናየው በኤልሳዕ ዙሪያ ያሉትን ነው አይደለ? የእሳት ፈረሶችና ሰረገሎች ነው ያሉት። ልጁ ያየው የሰው ሰራዊት ነው። ኤልሳዕ ደግሞ ያለው አይ እነሱን ተዋቸው፣ በመንፈሳዊ ዓለም በእኛ ዙሪያ ያሉትና በእነሱ ዙሪያ ያሉት አሉ፣ የእኛዎቹ ይበልጣሉ። አይኖቹ ሲከፈት ያየው የእነሱን ብቻ ነው። የእነዛኞቹ የት ሄደዋል? ከዛ ወደ እነርሱም በወረዱ ጊዜ ይህንን ህዝብ እውር ታደርገው ዘንድ ለምንሃለሁ ብሎ ወደ እግዚአብሔር ጸለየ። ኤልሳዕም እንደተናገረው ቃል እውር አደረጋቸው። ከዚህ በፊት መመሰላቸው ኤልሳዕ ጠዋት ሲወጣ ለሎሌው ነው እንጂ ነገሩ እንግዳ ለኤልሳዕ እንግዳ አይደለም። ኧረ እባክህ ምን አየህ? የማን ሰራዊት? የት ሀገር ናቸው? ታንክ ይዘዋል ምናምን አይደለም ያለው። ስለ እነሱም የተጨነቀ አይመስልም፣ ያላወቀም አይመስልም። አክቹዋሊ ያወቀ ነው የሚመስለው። እዛ ሀገራቸው የሚያደርጉትን ስለሚያውቅ እዚህ የሚደረገውን ያውቃል የሚመስለኝ። ኤልሳዕ ሌሊቱን ሙሉ ሲጸልይ አድሮ መንፈሳዊ የሆነውን ውጊያ ጨርሶታል። ስለዚህ በመንፈሳዊ ዓለም አንድ ሰራዊት ብቻ ነው ያለው። አንደኛው ኦልሬዲ ምን ሆኗል? ተባርሯል። ስለዚህ ኤልሳዕ አሁን ምንድን ነው የሚጠበቀው? ኤልሳዕ ቀጥሎ የሚለውን ነው የሚጠብቁት። የዚህ ብላቴናው አይን በራ፣ አየ፣ እሱ ተረጋጋ። ከዛ ቀጥሎ የእነዚህን ደግሞ አይን ምን አድርግ? አሁን አያችሁ እንግዲህ ብዙ ጊዜ ያሳወር ሲባል የሚመስልን አይናቸው ብላይንድ የሆኑ ነው የሚመስልን። ብላይንድ ማ ከሆኑ ፓኒክ ነው የሚያደርጉት።
እይታቸው ነው የተለወጠው የት እንዳሉሰ በቃ ኤልሳ የሚለው ነው ስለዚህ ሄዶ ታዲያስ ደናደራችሁ ምን ነው በማለዳ ምን ታረጋላችሁ አረባ ካንድ ነብይ ያስቸግሮናል ማን ነው የሚባል ኤልሳ ምን አርጎ ነው ሌላ ሀገር ነው የመጣች በሉን እኔ ይዣቸው ሄዳለሁ እያለ እያወራኩ ነው ይዟቸው አይደለም ምንም እኮ ፓኒክ አላለ ይዟቸው እየተጫወተ ይዟቸው ሄደ ልክ ሰማሪያ መሀል ሲገቡ በደም ውስጥ ያሁን በደንብ እንዳየው አይናቸው ግረሲ ሲያዩ ሰማሪያ መሀል ምንም ማድረግ አልቻሉ ንጉሱ በሰይፍ ልግደላቸው ሲል የተማረከ አይገደሉ እንደ ቃሉ ጠላት ቢራብ ይጠማ ጠጣው ይህንን በማድረግ በራሱ ላይ ይሄ ጳውሎስ ስላለ ይሄ ቃል የእግዚአብሔር ፕሪንስፕል ነው ስለዚህ እነዚህን አሁን እንደነው ታዲያ አንሳ ጠጥተ ላካቸው ለጌታ ሁለተኛ አልመጡም ይላል እንግዲህ አስቡ እንደዚህ አይነት ጦርነት በሌላ መንገድ ቢደረግ ስንት ሰው ዋጋ ያስከፍላል ስንት ቀን ይፈጃል አንድ ሰው ይሞት የለም ግን ጦርነት ተሸንፎ መጋደላችን እዚህ ጋር ኤልሳ ከሰው ጋር አለ አክቹአሊ ጓደኛ አርጎ ሰዎችን ወስዶ መሳ ጋዙ ወደ ቤት ነው ያላካቸው ወከተም he knows spiritual warfare ብዙ ሰው እዚሁ በሰዋዊ ጠብ ውስጥ እኛ አሁን ከሰው ጋር ጠብ ውስጥ በመንገባገ ስፒሪቹዋል ባላንሱን እናበላሽዋለን ወደ ቂም ወደ በቀል ወደ ስድብ ወደ ቁጣ ወደ መቆራረስ ለመንገባ መንፈሳዊ ባላንስ ይበላሽና ያኛው ኃይል ምን ማድረግ ይጀምራል ማሸነፍ ይጀምራል ሁሉም ተሐድሶ የሚጀምረው መንፈሳዊ ዓለምንና አካላዊ ዓለምን በመረዳት በመንፈሳዊ ዓለም ላይ በሚፈጠረው ለውጥ ሌላኛው ላይ በሚፈጠረው ለውጥ ነው። ለዚህ ጥሩ ምሳሌ ጌታ ኢየሱስ ክርስቶስ አገልግሎቱን ሲጀምር መጀመሪያ ስፒሪቹዋል ዳይናሚክሱን ይቀየረው። ትዝላችሁ ከሆነ አገልግሎት ከመጀመሩ በፊት ወደ ዮሐንስ ለጥምቀት ሄዶ ነበር። ወደ ዮሐንስ ለጥምቀት ሲሄድ ዮሐንስ ከለከለው ይላል አትከልክለኝ ጽድቅን ሁሉ ልንፈጽም ይገባናል ብሎ ግን ማርቆስ 1 ላይ እንደምታውቁት ከ9 ጀምሮ በዚያ ወራት ኢየሱስ ከገሊላ ናዝሬት ወጥቶ ከዮሐንስ በዮርዳኖስ ወስተጠመቀ ብሎ ወዲያው ከውሃው በወጣ ጊዜ ሰማያት ሲቀደዱ መንፈስም እንደርግብ ሲወርድበት አየና የሞደህ ልጅ አንተ ነህ ባንተ ደስ ይለኛል የሚልስ ከሰማያት መጣ ይሄን ነው ቃል ሉቃስ ሲተርከው ቁጥር 21 ምዕራፍ 3 ላይ ህዝቡ ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ ሲጸልይም ሰማይ ተከፈተ መንፈስ ቅዱስም በአካል መልክ እንደ እርግብ በእርሱ ላይ ወረደ የሞደህ ልጅ አንተ ነህ በአንተ ደስ ይለኛል የሚል ድምጽን ከሰማይ መጣ አሁን ሲጸልይ ሰማይ ተከፈተ ይላል እዚህ ጋር ከውሃው ሲወጣ ሰማያት ተቀደዱ ይላል ሰማያት ምን አረጉ ተቀደዱ ሰማይ ሳይሆን ሰማያት ምን አረጉ ተቀደዱ ከውሃው ሲወጣ ሉቃስ ላይ ሞሪ ላቦራቶሪ ሲነግ ሲጸልይ ይላል በጥምቀት ፕሮሰስ ውስጥ እያለ ወይም ትምስ እያለ ይጸልይ ሲጸልይ ሰማይ ምን አረገ ተከፈተ ከተባለ ተዘግቶ ነበር
ተቀደደ ከተባለ ተሰፍቶ ነበር። ልክ ሰማያት ሲቀደዱ የሆነው ነገር አንደኛ መንፈስ ቅዱስ ወረደ፣ ሁለተኛ የእግዚአብሔር ድምጽ መጣ። ሁልጊዜ ሰማያት ሲከፈት ሀፕን የሚያደርገው ነገር የእግዚአብሔር መንፈስ በሙላት ይፈሳል፣ ሁለተኛ ደግሞ የእግዚአብሔር ቃል የእግዚአብሔር ድምጽ በሰዎች መካከል ይመጣል። አሁን ኢየሱስ ክርስቶስ ይሄንን በሚያደርግበት ጊዜ ሰማያት ሲቀደዱ መንፈስ ሲወርድ ድምጽ ሲመጣ ከዛ በኋላ ቀጥሎ የሆነው ነገር ደግሞ ምንድነው? እሱ መንፈስ ወደ ምድረ በዳ አወጣው ይላል። ይሉቃስ ላይ በመንፈስ ቅዱስ ኃይል ወይ በመንፈስ ቅዱስ ምሪት ወደ ምድረ በዳ ሄደ ይላል። ምን ሊያደርግ? ከዲያብሎስ ሊፈተን። ከዲያብሎስ ተፈትኖ የሆነው ነገር ምንድነው? እሱ ሰይጣን አዳምና ሔዋን ተፈትነው የወደቁበት ጥያቄዎች እንደገና ያንኑ ትንሽ ቀይሮ ጥያቄዎቹን አቀረበለት። ወራታ ጥያቄ ነው። የምግብ ጉዳይ ነው የጀመረው። የመንፈሳዊነት ጉዳይ ነው። የገዥነት ጥያቄ ነው። ልዩነቱ ምንድነው? እሱ አዳምና ሔዋን የወደቁት በገነት መካከል ሁሉ በሚበላበት ገነት ውስጥ አንድ ብቻ ትብሉ ተብለው ነው። ኢየሱስ ክርስቶስ 40 ቀን እና 40 ሌሊት ጾሙ ምግብ በሌለበት በረሃ ላይ ያሉ ድንጋዮች ዳቦ ይመስላሉ። በነገራችን ላይ ታችሁ ነው በጣም ያጎቋሉ። ለራበው ሰው በተለይ ይመስላሉና ተርቦ ነው ያንን ፈተና ያለፈው። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ ያለው። ሁለተኛው ፈተና ደግሞ የቀረበለት ለኢየሱስ ምንድነው? እሱ ከመቅደስ ላይ ራስን ዘለለ። የመንፈሳዊነት ጥያቄ ነው። አትፈታተን እግዚአብሔርን ለመፈታተን ዛሬ ቃል የተሰጠው ለአደጋ ነው። ሶስተኛው ጥያቄ ደግሞ ወድቀን ሰግድልኝ ይህን ሁሉ ክብር በመስቀል መንገድ ከምትሄድ ለምን እዚች ጎንበስ ብለህ ይዛ አትሄድም ነው። አቋራጭ ገዢ የመሆን ጥያቄ ነው። እነዚህ ሁሉ ጥያቄዎች መስቀል ባለበት ቦታ ነው ያንን የገዥነት ጥያቄ ያሸነፈው ጌታ። ምንድነው እሱ እየተካሄደ ያለው ስትሉ፣ ኢየሱስ ክርስቶስ ሰማይን ካስከፈተ በኋላ በቀጥታ የሄደው ከሰይጣን ጋር ግብ ግብ ላይ ነው የገባው፣ ወይም ደግሞ ፍልሚያ ላይ ነው። ያንን ፍልሚያ አሸንፎ ሲመለስ ወደ መቅደስ በጣም የሚገርማችሁ ነገር የሆነው ነገር አጋንንት መጮህ ጀመሩ። መቅደስ ውስጥ ሰዎች እየመጡ አምልከው ይሄዱ ነበር። ልክ ጌታ ሲመለስ ከምድረ በዳ ወደ መቅደስ መጥቶ ሲሰብክ አጋንንት ማለት ጀመሩ፣ መጮህ ጀመሩ። ያንን ሁሉ የሚሰበክላቸውን ስብከት መጽሐፉን ኢሳያስን ገልጦ ሲያስተምር ይህ ምንድን ነው? እሱ ይህ አዲስ ትምህርት አሉ። ምክንያቱም መንፈሳዊ ዓለም ኦልሬዲ ሺፍት አድርጎ ስለነበረ ቃሉም ያው ነው ሁሉም ነገር፣ ግን ነገሮች ሁሉ ተቀይረዋል። አሁን እዚህ ጋር በመንፈሳዊ ዓለም ላይ ያለው ትልቁ ቁልፍ እዚህ ጋር ነው። አንዱ ምንድነው? እሱ የሰማይ ደጅን ስታስከፍቱ የገሃነም ደጅ ይዘጋል። የሚጀመረው መጀመሪያ የገሃነም ደጅን አስዘግቶ ወደ ሰማይ ደጅ መሄድ ሳይሆን የሰማይ ደጅ በሚከፈትበት ጊዜ ከሚመጣው ኃይል፣ ከሚመጣው ቃል፣ ከሚመጣው ድምፅ፣ ከሚመጣው መንፈስ የተነሳ የገሃነም ደጆችን ማዘጋት ይቻላል። የገሃነም ደጅ እንዳለ ታውቃላችሁ አለ ማቴዎስ 16 ላይ ሄዳችሁ ስታዩ ጴጥሮስ ኢየሱስ ክርስቶስን ማነኝ ሲል እነሆ ማርቆስ 16 ቁጥር 17 ጀምሮ ስምዖን ሆይ በሰማይ ያለው አባቴ ምንድነው ያለው? አንተ ክርስቶስ የእግዚአብሔር ልጅ ነው ሲለው የስምዖን ልጅ በስምዖን ሆይ በሰማይ ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህም እና ብፁዕ ነህ ካለው በኋላ እኔ እልሃለሁ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም፣ የመንግስተ ሰማያትንም መክፈቻዎች ትሰጣለህ። በምድርም የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። አሁን እዚህ ጋር እንድትሰሙ የመንግስተ ሰማያት መክፈቻ መክፈቻ ወልዴ ለበር ነው አይደል? የገሃነም ደጆች ምንድነው? እሱ በጴጥሮስ ላይ ሳይሆን አንዳንድ ሰዎች እንደሚሉት አንተ ክርስቶስ የእግዚአብሔር ልጅ ነህ በሚለው ሰማያዊ መገለጥ ላይ ነው ቤተክርስቲያን የምትሰራው። ክርስቶስ የእግዚአብሔር ልጅ መሆኑን ከሚያምን በቀር ማንም ያሸንፋል ይላል ዮሐንስ በመልእክቱ ላይ። ስለዚህ እዚህ ጋር
የገሃነም ደጆች ደጅ አይደለም ይለው ደጆች ነው ይለው ገሃነም ብዙ ደጅ አለው የገሃነም ደጆች ሲከፈቱ አንድ አካባቢ ላይ መገለጥ አይጠይቅም በቀላሉ ይታወቃል ጠብ ይበዛል ኃጢአት ይበዛል ቤተሰብ ይፈራርሳል ወጣቶች ወደማይሆን ነገር ውስጥ ይገባሉ በእግዚአብሔር ነገር ላይ ያለ ቤተክርስቲያን ወደ መንፈሳዊ ዲፕሬሽን ውስጥ ይገባለች ሶሳይቲ ይፈራርሳል አመጽ ይበዛል ጦርነት ይበዛል ከገሃነም ደጆች ውስጥ የሚወጣው የገሃነም ባህሪያት ናቸው በሚትሮሩበት ቦታ የትኛው እንደተከፈተ ለማወቅ ብዙ መንፈሳዊ እንትን መገለጥ አጥብቆ ኢትስ ኦብቪየስ የገሃነም ባህሪያት በገሃነም ደጆች በተከፈቱበት ቦታ አንዳንድ ስፍራ ስትሄዱ የገሃነም ደጆች ለመከፈታቸው ለማወቅ ብዙ መፈላሰፍ አስፈልግም ኢትስ ኦብቪየስ የሰማይ ደጆች ደግሞ ባሉበት ቦታ ሰላም ይኖራል ፍቅር ይኖራል ቸርነት ይኖራል መንፈሳዊ መነቃቃት ይኖራል መተዛዘን ይኖራል እርቅ ይኖራል ስለዚህ የትኛው ደጅ ነው የተከፈተው የገሃነም ደጆች የማይቋቋሙት ምን ስላለ ነው የመንግስተ ሰማያት መክፈቻ ስላለ ነው መንግስተ ሰማያት በሚከፈትበት ጊዜ ከእግዚአብሔር መንግስት በሚወጣው ኃይል ድምጽና መንፈስ የተነሳ ገሃነም ይሸነፋል አሁን ወደ ድሳቱ ድምጣላችሁ መንፈሳዊ ተሐድሶ ማለት ክርስቲያኖች በእግዚአብሔር ፊት በህብረትና በግል በጾምና በጸሎት እግዚአብሔርን በመማጸን በእግዚአብሔር ፊት በሚቆዩበት ጊዜ ሰማያት ሌየር ባይ ሌየር ያረጀው እየታደሰ የቆሸሸው እየጸዳ እየተከፈተ መጨረሻ ለትርትር ሲሉ በሚፈጠረው የእግዚአብሔር ፕሬዘንስ ድምጹ የእግዚአብሔር መንፈስ ማውረድ የተነሳ በየገሃነም ደጆች ደግሞ ሪትራይቭ ያደርጋሉ ይሸሻሉ ይዘጋሉ ምክንያቱም ሁለቱ አንድ ላይ ክፍት ሊሆኑ ብርሃንና ጨለማ በአንድ ቤት ውስጥ አብረው እንደማይኖሩ ጨለማ ህልውናው የብርሃንን አለመኖር እንደሚፈልግ ሁሉ የሰማይ ደጆች ሲከፈቱ የገሃነም ደጆች እያያቸዋቸው በብዙ ስፍራዎች ላይ አካባቢ ላይ ሁሉ ተጽዕኖ ማምጣት ይጀምራል ዘመዶች ላይ ተጽዕኖ ማምጣት ይጀምራል በአንድ ሰው ምክንያት እንኳን በቤተ ክርስቲያን ላይ ተጽዕኖ ማምጣት ይጀምራል የሰዎች ትዳር ብዙ የተለፋባቸው ነገሮች ራሳቸውን ሂል ማድረግ ይጀምራሉ ምክንያቱም የእግዚአብሔር መንፈስ የእርቅ መንፈስ ነው የእግዚአብሔር መንፈስ የፍቅር መንፈስ ነው በጣም የተበላሹ ብዙ ነገሮች የገቡ ወጣቶችና ልጆች ምንም ሰው ሳይጠራቸው ሳይጋብዛቸው እንደገና መመለስ ይጀምራሉ እየመጡ እንደገና ኪዩሬስ ይሆናሉ ለእግዚአብሔር ነገር በእግዚአብሔር ፊት ማውደቅ ማልቀስ ይጀምራሉ ሰዎች በአቃታቸው ኃጢአት ላይ መሳቅ ይጀምራሉ የገሃነም ደጆች ምን ሲሆኑ እንደገና አጋንንት ምን መሆን ጀምራሉ ብዙ ግሳጼና ብዙ ጸሎት ሳያስፈልግ መጮህ ይጀምራሉ አክቹአሊ በጌታ ጊዜ ውጡ ግራታችሁን ግለጡ እንዲብሉ ተብሎ አይደል እንደውም አትግለጡ ጸጥ ብላችሁ ይሉ እየተባለ በብዙ አላለም እንዳይገልጡት ከለከላቸው ነው የሚለው ምክንያቱም የነበረው መንፈስ ኃይለኛ የነ ኤልሳዕን የነ ኤልያስን ህይወት ስናስብ የጌታን ህይወት ስናስብ የነ ጳውሎስን ህይወት ስናስብ ትልቁ ሚስጥር ምንድነው እሱ በተከፈተና በታደሰ ሰማይ ውስጥ ስለሆነ የተመላለሱት በህይወታቸው አገልግሎታቸው ታላቅ ነበር ጌታ ኢየሱስ ክርስቶስ በተመላለሰበት ጊዜ ሁሉ በምድር ላይ ደቀ መዛሙርቱ ያለ ብዙ ጥረት እየተላኩ ሰው ይፈውሳሉ አጋንንት ያወጣሉ እንደውም አንዳንድ ጊዜ ጌታ ይመጣል ይህ ነገር እንዴት ቀላል ነው ባክ ጌታ በቃ አጋንንቶች ይወጣሉ ዱዊዎች ይፈወሳሉ በጣም ምናምን ሲል ሰማችሁ በሰማይ ስለጻፈ ደስ ይበላችሁ ጌታ ግን ሲሄድ ያደረገውን ነገር ልብድን ነው መጨረሻ ላይ ሲሄድ ያላቸው ነገር ምንድን ነው አሁን እስካሁን የተመላለሳችሁት ያገለገላችሁት በጣም ፈን የነበራችሁ ሁሉ ምናምን ነገር በእኔ የተከፈተ ሰማይ ነው አሁን አም ጎይንግ ዩ ጋት ቱ ሃቭ ዩርስ ስለዚህ አሁን ወደ አገልግሎት ሳይሆን ወዴት ሂዱ ተባሉ ወደ ጸሎት ማለት መንፈስ ቅዱስ ሲመጣ ነው የምታውቁት መከፈቱ ነው መንፈስ ቅዱስ ሲመጣ ኃይል ስትቀበሉ ያን ጊዜ you're ready to go ስለዚህ there is another way መጽሐፍት እንዲያስተውሉ አይምሯቸውን ከፍቶላቸዋል ሶስት ዓመት አሰልጥኗቸዋል ግን ምናናቸው ሄቨን ካልተከፈተ ሄልን ፌስ ማድረግ አትችሉ ስለዚህ እሱ ከሄደ በኋላ እስከ ባለ አምሳ ሲጸልይ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ምን ሆነ ይላል
ድምጽ መጣ ተቀምጠ የነበሩበትን ቤት ሞላቸው ለያንዳንዳቸው እንደሳት እንደተከፋፈሉ ሳልታ በያንዳንዱ ተቀመጡባቸው ምን ማለት ነው በዛ ሞመንት ላይ ሄቨን ለነሱ ተከፈተ ሄቨን ድምጹም መጣ ኃይሉም መጣ ሳቱም መጣ መንፈሱም መጣ ከዛ ጊዜ ጀምሮ ሐዋርያት ሌላ ነበሩ ከተም ጌታ ያለ ፈሪዎች ነበሩ ከተነሳ በኋላ ሁሉ በጣም የነበራቸው አሁን ዲ ቢካም ቦርድ አጭር ስብከት ሰብከው 3000 ሰው የሚመለስበት ይሆነ እንጂ በጌታ ዘመን የነበረው ነገር ይያወሩ እኮ ጌታ የሰበከውን ስብከት እኮ ይከለሱ ማለት ይችላል ነበር እንደሱ የሚባል ነገር የለም ስለዚህኛ በዚህ ምድር ላይ ያለን በትልቁ የክርስቲያኖች ምክንያት ምንድነው? የገሃነም ደጆችን በመዝጋት የገሃነም ኃይላትን በማስቆም የሰማይ ደጆችን በመክፈት የሰው ልጆች ወደዚህ ታላቅ ህይወት እንዲመጡ ምክንያት መሆን። ቤተክርስቲያን የእግዚአብሔርን ብርሃን የምታበራ የብርሃን ምንጭ ነች። ብርሃን ነች ለዓለም። ብርሃን ግን የምትሆነው ሰማያት ሲከፈቱ ነው። እዚህ ማቴዎስ 17 ላይ ቀጥሎ ያለው ተዝካላችሁ ስለነበረና ጌታ ከሶስቱ ጋር ከላይ ሲመጣ ዘጠኙ ላበላብ ሆነው ድግታ መጥቶ ከዚህ በአንድ ጊዜ በገላገለን ምትሉት ይሄ ጌታ ሲመጣ ማምሹር ምን ያህል ሪሊቭድ እንደሆኑ ወጣላችሁ ጌታ መጥቶ ይሄንን መንፈስ አስወጣው ቁጥር 19 ላይ እኛ ልናወጣ ያልቻልን ስለምንድን ነው አሉት። ስለ እምነታችሁ ማነስ ነው እላችኋለሁ። የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ተራራ ከዚህ ወደዚያ አለፍ ብትሉት ያልፋል የሚሰማችሁ ነገር የለም ነው። ይህ አይነት ግን ከጸሎትና ከጾም በቀር አይወጣም ማላቸው ይላል። ዋናው ምክንያት እምነታችሁ ማነስ ነው። ግን ደግሞ ከሱ ጀርባ ያለው የጾምና የጸሎት ማነስ ነው። ከሱ ጀርባ ያለው ደግሞ ያስከፈታችሁት ለመሰላችሁ ሰማያት ሲታደሱ፣ ሰማያት ሲከፈቱ፣ ሰማያት ሲቀደዱ እግዚአብሔር መንፈሳዊ ዓለማችንን ወይም ደግሞ ስፒሪቹዋል ሪልማችንን ስናድስ ማመን ከባድ አይደለም። እምነት ልክ በሚሰራ ሶኬት እንደመጠቀም ነው። ኢዚ ጌታን ካወቁ አንድ ሳምንት የሆናቸው ሰዎች በጣም ትልልቅ ሚራክል የሚያረጉት ለምንድን ነው? በተከፈተ ነገር ውስጥ ስላሉ የእግዚአብሔር ነገር ኢዝሊ ፍሎ ያረጋል። አሁን እንደ ግለሰብ እንደ ቤተ ክርስቲያን ሌላ ምንም ምርጫ የለም። ምርጫ ቢኖርም ደግሞ የተሻለ ምርጫም የለም። ስለ ተሐድሶ ምናወራ ከሆነ ተሐድሶ መሰረቱ ጌትዌው ይሄ ነው። ይሄኛውን ሳናረግ ሌላው ተሐድሶ ሁሉ መሬት ላይ የሚሰራ እጅ ስራ ነው። ይሄ ኢምፖርታንት ነው። ኃጢአት ሲበዛ የሰውን ልብ የሰውን መንፈስ ብቻ ሳይሆን ሰማያትንም ያሳድፋል ይዘጋል። ሰዎች መጸለይ ከብዳቸዋል። መንፈሳዊ ነገሮች በጣም እየከበዱ ይመጣሉ።
እስራኤላውያን ለረጅም ጊዜ በነገስታቶቻቸው ዘመን እግዚአብሔር ቢገስጻቸው አልሰማ ብለው በኃጢአት ላይ ኃጢአት በስንፍና ላይ ስንፍና በድፍረት ላይ ድፍረት እያበዙ ሲሄዱ መጨረሻ ላይ እግዚአብሔር በጠላቶቻቸው አሳልፎ ሰጣቸው። መንግስታቸው ፈረሰ፣ ኢየሩሳሌም ፈረሰች፣ መቅደሳቸው ፈረሰ፣ አምልኮ መሰዊያቸው ፈረሰ፣ አገራቸውን ጥለው ተበተኑ፣ ስደተኞች ሆኑ። ሰባ ዓመት ምክንያቱም ወደ 490 ዓመት ሰንበት ስላላከበሩ እግዚአብሔር ብቻ ሁሉን ነገር አድርጎ መለሰ። ከሰባ ዓመት ምርኮ በኋላ ሲመለሱ ትልቁ ተሐድሶ በሆነበት ዘመን እግዚአብሔር ብዙ ሰዎችን አስነስቶ ነበረ። መጀመሪያ ያሉትን ሰዎች ይዘው የተመለሱት ሐጌን ማነው ኢያሱና ዘሩባቤል ነበሩ። እና እዝራ መጽሐፍ ላይ እንደምታዩት ይዘው ሲመለሱ ለተሐድሶ ደስ የሚል መንፈስ ነበረ። ምክንያቱም ንጉሱ ፈቅዶላቸው እግዚአብሔር የቂሮስን መንፈስ አስነስቶ ሰዎች ሁሉ በጣም በደስታ ወደ 42 ወደ 50 ሺህ የሚሆኑ ሰዎች ተመልሰው ነበር። እና መቅደሱን ከመስራታቸው በፊት መሰዊያውን አቆሙ፣ ለእግዚአብሔር መስዋዕት አቀረቡ። የመቅደሱን መስዋዕት መሰረት ሲያቆሙ ብዙ አይነት የለቅሶና የምስጋና ድምጽ ነበር። በጣም አዛውንት የነበሩት ሰዎች በሰለሞን ዘመን የነበረውን መቅደስ ያውቁ ስለነበረ ያለቅሱ ነበር። አሁን እኛ እንደዚህ አይነት መቅደስ ልንሰራ እንችላለን ማለት ተሐድሶ ይቻላል መሰላቸው። አርጅተዋል ሲያዩት ምን ልንሰራ ነው። ወጣቶቹ ደግሞ የተወለዱት በባዕድ ምድር ነው፣ መንፈሳዊ ተሐድሶ ያውቁ። መቅደስ መሰረት በመጣሉ ብቻ በጣም በደስታ ይጮሁ ነበር እና የሁለቱ ድምፅ ተቀላቅሎ ነበር ይላል ምዕራፍ 3 ቁጥር 13 ላይ። ከዛ ግን ክስ መጣባቸው። ክሱ እንዳይሰሩ ነበረ ወደ ንጉስ ደብዳቤ ተጽፎ ስራውን አስቆሟቸው ይላል የመቅደሱን ስራ። ቢሉ አልተቻለም። የሚገርማችሁ ነገር እግዚአብሔር መፍትሄ አድርጎ የላከው ነገር ወታደር አይደለም፣ ጦር አይደለም። ሁለት ነቢያት ነው ያስነሳው። አንደኛው ሐጌ ነው፣ አንደኛው ዘካርያስ። ልክ ይሄንን እዝራ ምዕራፍ 4ን ጨርሳችሁ ትንቢተ ሐጌና ትንቢተ ዘካርያስን ብታነቡት የሚገርሙ ትንቢቶች ናቸው። ሐጌ ልባችሁን በመንገዳችሁ ላይ አድርጉ፣ ወደ ተራራ ውጡ፣ እንጨትን አምጡ፣ ቤትን ስሩ፣ በእርሱ እከበራለሁ፣ የእኔ ቤት ፈርሶ እናንተ ወደ የቤታችሁ ልትሮጡ ጊዜው ነውን እያለ የሚሰራውን ኢንስትራክሽን ይነግራቸው ነበረ። የዘካርያስ ትንቢቶች ግን የሚገርሙ ናቸው። ዘካርያስ ደግሞ በዛው ሞመንት በመንፈሳዊ ዓለም እየተካሄደ ያለውን ነገር የሚያሳይ ትንቢቶችን ነበር የሚናገረው። ስምንት ያያቸው ራእዮች አሉ፣ ግን ሁለቱን ነው በጣም ኢምፖርታንት ስለሆኑ ላሳያችሁ የምፈልገው። መንፈሳዊ ዓለም ምን ያህል ተመሳሳይነት እንዳለው የመጀመሪያው ምዕራፍ 3 ከአንድ እስከ አምስት ባለው እርሱም ታላቁን ካህን ኢያሱን በእግዚአብሔር ፊት በእግዚአብሔር መልአክ ፊት ቆሞ አሳየ። ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበረ። እግዚአብሔርም ሰይጣንን ሰይጣን ሆይ እግዚአብሔር ይገስጽ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ፣ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን አለው። ኢያሱም እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበረ። እግዚአብሔርም መልሶ በፊቱ የቆሙትን እድፋሙን ልብስ ከእርሱ ላይ አውልቆ አላቸው። እርሱንም እንሆ አበሳህን ከአንተ አርቄአለሁ፣ ጥሩ ልብስም አለብስሃለሁ አለ። ደግሞ ንጹህ ጥምጥም በራሱ ላይ አድርጎ አለ። እነርሱም በራሱ ላይ ንጹህ ጥምጥም አደረጉ፣ ልብስንም አለበሱት። የእግዚአብሔር መልአክ ባጠገቡ ቆሞ ነበር እያለ ይናገራል። እስራኤላውያን ይከሰሱ ነበር። ሊትራል የክስ ደብዳቤ እየተጻፈባቸው እነ ኢያሱ በምን አይነት ክስ ውስጥ እንዳለ ይሄ ሊቀ ካህን የእነሱን ኃጢአት ይዞ በእግዚአብሔር ፊት የሚቀርበውን ሰው ሰይጣን በክስ መቶት ነው። ስፒሪቹዋሊ ዲፊትድ ስለነበረ ያኛውን ክስ ቻሌንጅ ለማድረግ ማለት ነው ስራው ተጓጎለ ይላል። ስለዚህ ታች ክስ ሲጻፍ ላይም ክስ አለ። ሊትራሊ እዚህ የነዚህ መንፈሳዊ መሪያቸው የሆነው ሰው በክስ ተመቷል። ክሱ ደግሞ ውሸት አይደለም። አንዳንዱ ነገር ተጠምጥሞ ልብሱ ቆሽሿል፣ ግን ደግሞ እግዚአብሔር ያየው እንደ ቆሻሻ ሳይሆን ከእሳት መሃል እንዳመለጠ እንጨት አይደለም። እንዴት ነው እሱ ለምትከሰው ነው ሰይጣንን ሲያባረረው።
ዘካርያስ ይሄንን መንፈሳዊ ነገር ባይ ምናልባት ኢያሱ ዲፕረስድ ሆኖ በክሱ ነገር ተስፋ ቆርጦ ያለበት ሁኔታ ሊኖር ይችላል። የሚገርማችሁ ነገር ዘካርያስ ማነው ኢያሱን ካህኑ ለህዝብ ኃጢአት የሚያቀርበው ለህዝቡ የሚማልደውን በክስ ሲመታ ዘሩባቤልን ደግሞ በሌላ መንገድ ነበር የመታው። ምዕራፍ 4 ላይ ዳችሁ ስታዩት ታቦት 6 ጀምሮ ጌታ ሆይ መልሶም ይላል ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ አንተ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ሰዎች ሞገስ ሞገስ ይሁን ብለው እየጮሁ እርሱ መደምደሚያውን ድንጋይ ያወጣል። አሁን ይሄ ቃል ለብቻው ስታነቡት ምን ማለት ግን እዚህ ጋር ነው? ዘሩባቤል ገቨርነር ስለሆነ መሪ ስለሆነ ገዢ ስለሆነ ዲስካሬጅመንት ነው፣ ተራራ አድርጎበታል። ስለዚህ ይሄ ምን ማለት ጊቭ አፕ አድርጓል። እግዚአብሔር ደግሞ ምንድን ነው የሚለው? በኃይልና በብርታት በምንድን ነው? በመንፈሴ ነው። ተራራውን የታየው ነገር ምን ይሆናል? ሜዳ ይሆናል። እሱ የጀመረው እጁ የቤቱ መጨረሻ መደምደሚያው ነው። አሁን ብዙ ነገር በህይወታቸው መካከላቸው በዚህኛው ዓለም ላይ የሚታዩ ነገሮች መንፈሳዊ ገጽታ የሌላቸው እንዳይመስላችሁ ከዚህ ምንም ብታስተካክሉት ብትሞክሩ ምንጩ ከዚህ እስካልሆነ ድረስ ትግሉ ይቀጥላል። ነገር ግን ክርስቲያኖች አሁን የምንነቃበት ዘመን ነው። መንፈሳዊውን ዓለም ችላ የምንልበት ዘመን አይደለም። ተሐድሶ በመሰረቱ መንፈሳዊ ነው። ተሐድሶ የመንፈስ ቅዱስ ሥራ ነው። ተሐድሶ በጸሎት እግዚአብሔርን በመፈለግ በመማለድ በመጮህ ወደ እግዚአብሔር በመቅረብ የሚመጣ በረከት ነው። ተሐድሶ በስብሰባ አይመጣም። ተሐድሶ ሰው በመቀየር አይመጣም። ተሐድሶ በጭቅጭቅ አይመጣም። ተሐድሶ ተከራክሮ በማሸነፍ አይመጣም። ተሐድሶ በእግዚአብሔር ፊት በንስሐ በመውደቅ ተሐድሶ እግዚአብሔርን በመፈለግ ይመጣል። መንፈሳዊ ዓለም ሪል ነው። አሁን በአውሮፓ ውስጥ በሰሜን አሜሪካ ውስጥ ከባድ የሆነ የመንፈሳዊ ዓለም ሺፍት እየተካሄደ ነው። ምናልባት በአውሮፓ ውስጥ ቀድሞ ተካሄዶ ስላለ አብዛኛው መንፈሳዊው ነገር ከውጭ ስታዩት የቀዘቀዘው የጠፋው መንፈሳዊነት በጣም እንደ ሞኝነት እንዲታይ ያደረገው እዚሁ ስንት ሺህ ክርስቲያን ቸርቾች በሚቆጠሩበት ሀገር መንፈሳዊ ዓለሙ ሺፍት ስላደረገ ነው። ምናልባትም እኛ በዚህ ምድር ላይ የመኖራችን ምክንያት መንፈሳዊውን ራዳር እንድናስተካክል እግዚአብሔር በኃላፊነት ነው ያመጣል። ምናልባት እነሱ ያለፈው ዘመን መንፈሳዊ ኢምፓክት የፈጠረውን በጎ ነገር እያጨሩ ቢሆኑ በአሁኑ ሰዓት፣ በአሁኑ ጊዜ ግን ያለው መንፈሳዊ ኢንቫይሮንመንት ኦልሞስት ስፒሪቹዋል ዴዘርት ነው ይህ አካባቢ አይደል? በረሃ ነው በመንፈስ። ግን ጌታ ደግሞ በዚህ ውስጥ አዲስ ነገር ማድረግ ይችላል። ሰማያት ጌታ ሲመጣ የተቀደዱት በአንድ ሰው ምክንያት ነው። ሐዋርያት በዛ በሮም መንግስት ውስጥ የነበረውን ነገር ስታዩ በጣም የተበላሸ በዛ ውስጥ ነው ሰማያትን ቀደው ታሪክን ሰርተው ያለፉት። እነ ኤልያስ እና እነ ኤልሳ ያንን አስገራሚ ታሪክ የሰሩት በባል ነቢያትና መንፈሳዊ ነገር ሁሉ በተበላሸበት ጊዜ ኤልያስ ሰማያትን በመዝጋትና በመክፈት ነው አገሪቱን ማኔጅ ያደረገው። እውነት ነው ሸት ነው? በዛ ነው የሚለው ያዕቆብ መልእክት ላይ ሲናገር ኤልያስ እንደኛ የሆነ ምንድን ነበር ይላል? ሰው ነበር። ኤልያስ እንደኛ የሆነ ሰው ነበር። ዝናብ እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩ ዝናብን ሰጠ። ማነው ዝናብ የሰጠው? ሰማዩ። ምድሪቱም ደግሞ ፍሬዋን የምድርና የሰማይን ግንኙነት ነው የሚያሳየው። ሲመጣ ኤልያስ ያለው ከአፌ ቃል በስተቀር ሰማዩን ቆልፍ ያለው ብሎ ቁልፉን ይዞ ነው የጠፋው። አካብ ስለሚያምን ነው ያስፈልግ፣ ቁልፉ ያለው እሱ እጅ ነው ፈልጉልኝ አለ። ሊይዙት አልቻሉ። መጨረሻ እግዚአብሔር ተገለጠ አለው። የሚገርማችሁ ነገር ምን ያህል ሰማዩን እንደቆለፈው እስከ ስንቴ እንደቆለፈው ራሱ በጣም ተናዶ ነበር መሰለኝ። ቆልፎ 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 ሊያስከፍት ሲል
ይጸልይ ሲል ሲል አልተከፈተም። ሰባት ተመላልሶ ነው ልጁ ማገዘንሽ የቀዳዳ ተከፍታለች አለው። ምን ማለት ነው እሱ? አትብቆ ጸልይ ይላል ማለት ለማስከፈት ምን ያህል ለጸላይ ታጫውላል ምን ያህል ለጸሎት ብርቱ ነው። ለስዊድን ይሁን ለዚህ ህዝብ ትልቅ ለጥሉ መጭሉት ወለታ ቢሆን ጸሎት ነው። ሰማያት እንዲከፈቱ ሚገርማችሁ ነገር ሰማያት በእናንተ ላይ ቢከፈቱ የእግዚአብሔር መንፈስና የእግዚአብሔር ድምጽ በኃይል ይመጣ። በዚህ አካባቢ ያሉ አበሾች ይቻሉ ፈረንጆችም ያቃሉ ማንንም ሰው ነው የሚያቀው ሰማይ ሲከፈት ሰዎች ያቃሉ። ሐዋርያት ላይ መንፈስ ቅዱስ የከተማው ሰው ሁሉ በድምጽ ማንጉ ያደለም የተጠራው ድምጹ በሆነ ጊዜ መንፈሱ በወረደ ጊዜ ይስባል ሰዎች። እዚህ እግዚአብሔር አንዱ እንደ ቤተክርስቲያንና እንደ አማኞች እንደ አገልጋዮች እየሰጣችሁ ማለት ሰማያታችሁን አድሱ ሰማያት ይታደሱ። በጸሎት እግዚአብሔር ሰማያችሁን ሊያድስ ይፈልጋል። እንግዲህ ወደ መጀመሪያው ቃል መለስና ምድር ምንድን ነበረች? አንዳችም ጨለማ ከዚህ ባሰ ነገር ውስጥ አይደለም ያላችሁ። እግዚአብሔር ብርሃን ሊያደርግ ይችላል። እግዚአብሔር ሊያድስ ይችላል። እሱም እንደገና ከተበላሸ በኋላ የዋራይ ላይ እንደሚለው እነሆ አዲስ ሰማይና አዲስ ምድር የቀደመው ስርዓት እነሆ በዙፋን ላይ ተቀመጠው ምን ይላል? ሁሉ አዲስ አደረ። ከዚህ እግዚአብሔር ጥሪ ለእናንተ ተሐድሶ ተሐድሶ እንግዲህ ተገላቢጦሹን ማለት ነው። አለመታደስ ወዴት እንደሚወስድ ደግሞ ማሰብ አስፈላጊ ነው። ባንታደስ እንጠፋለን፣ እንጠወልጋለን። ከዚህ እግዚአብሔር ለኛ እንደ ግዴታ ሳይሆን እንደ ፕሪቪሌጅ ነው ተሐድሶ የሚሰጥ። እግዚአብሔር ያድሳል ሰዎችን። እስኪ እንጸልያለን።